በስመ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የእግዚአብሔር ቤተሰቦች እንደምናላችው እንደምናደራቸው አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ ጽናፍ ከፀይ ሞጫ እስከ ፀይ መጥረቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ ብዙዎቻችሁ የምትማሩበት ልዩ ገጠመኝ 29 ነው ያው ሰሞኑን ቢያንስ ለአንድ ለአምስት ቀን ለአራት ቀን ያክል ልዩ ገጠመኝ አለቀኩም ነበረ ልዩ ገጠመኝ 28ምንትን የለቀኩላችሁ ከአራት ቀን ከአምስት ቀን በኋላ ነውና ትንሽ ያው እንግዲህ ጸሎት እያደረጋችሁ እንደሆነ ተስፋ አረጋለሁ የአገልግሎትን ፈተናለ እንዲሁም ደግሞ ትንሽ አመም አርጎኝም ስለነበረ የቆየውባችሁ አሁን አገግም ያለው ጥሩን ያለሁት እንግዲህ ዛሬ ደግሞ ልዩ ገጠመኝ 129 ላችሁ መጥቻለሁ እግዚአብሔር ይማርህ ያላችሁኝ አሜን አብሮ ሁላችንም ይማረን እግዚአብሔር አምላካችን ሊያስተምረን ስለሆነ ሁሉ ነገር የሚያመጣው የመጣውን ነገር እንመልሰዋለን ምንም ቀላል ነው የመንፈስን ፈተና ይሁን የስጋን ፈተና የኑሮም ፈተና ይሁን የአገልግሎት ፈተና ሀይልን በሚሰጠን በክርስቶስ ሁሉን እንችላለን ተብሎ ስለተጻፈ የድንግል ማርያም ልጅ የማፍቅር ልጅ አያሳፍረንም ኢየሱስ ክርስቶስ ብለን ስንጠራው ከአባቶቻችን ከቅዱሳን ጋር ከበላይቶች ጋር መጥቶ ለእያንዳንዳችን የሚገባን እንደየአገልግሎታችን ሳይሆን የሚገባን እሱ የፈቀደልን እንደ ቸርነቱ ይሄ ይበቃል እዚህ ድረስ ብሎ የሚያስቆመው ነገር አለ የሚያስቀጥለውም ነገር አለ ስለዚህ እግዚአብሔር በፈቀደው ሁሉ ነገር የሚከናወነው ያው ዛሬ እግዚአብሔር ፈቅዶ ድጋሚ ተገናኝተናል መልካም የሆነ የመማሪያ ጊዜ እንዲሆነን ቅዱስ ፍቃድ ይሆንልን መልካም የሆነ የመማማሪያ ጊዜ እንዲሆንልን ቅዱስ ፍቃድ ይሆንልን እግዚአብሔር አምላካችን ልቦናችንን ከፍቶ የምንፈወሱበትን ትምህርት እንዲሁም ደግሞ የምንለወጥበትን ትምህርት መናፍስት የሚታሰሩበትን ገነት መንግስት ስሚያት የምንወርስበትን ወንድሞቻችን ቶቻችን ጎረቤቶቻችን የምናድንበትን ለጎረቤቶቻችን ሰላም የምንሆንበትን ለስራ ባልደረቦቻችን በተለይ ዛሬ የምንማማረው በስራ ቤት ውስጥ የሚፈጸሙ አስገራሚ አስገራሚ እውነታዎችን እና ከዛም ጎን ለጎን ደግሞ የመናፍስት ስራ በመስሪያ ቤት ቢሮክራቲክ ወይም ደግሞ ኦፊሻል በሆነ አሰራር ላይ እንዴት ስራቸውን እንደሚያቀላጥፉ ከዛም የእግዚአብሔር ስራ ደግሞ ውስጥ እንዴት ስራው እንደሚሰራ እንማማራለን ማለት ነው ባለታሪካችን ወንድ ነው ግን ታሪኩን እዚህ ደረጃ እንዲደርስና እና እኔና እናንተ እንድንማማርበት ምክንያት የሆነችው አንዲት እጅግ በጣም አስቸጋሪ ልጅ ናት ማለት ነው የእሷ ህይወት ነው እንደዚህ እንድንጓይበት ምክንያት የሆነችን የታሪኩ ባለቤት ግን ወንድ ነው ማለት ነው እና መጪው ጊዜ ደግሞ አሁን ከፊታችን ሁለት ወር ሙሉ የምንጾመው ጾመ ኩዳዴ ወይም ደግሞ አብይ ጾም አለ እንግዲህ በዛ ጊዜ ሱባኤ መያዝ ይገባናል ስለ አባታችን መላከ መንክራት ጉባኤ መልካም መሳካት እንዲሁም ስለ ሌሎችም መልካም ስራ ለሚሰሩ ወንድም እናቶቻችን እንዲሁም በዙሪያችን ባሉ እህትና ወንድም ቤተሰቦቻችን ጥሩ ትምህርት ለሚያስተምሩ ሰባኪያን ጸሎት ልጸልላቸው ይገባል በእናንተ ዙሪያ ያሉትን አርአያ ነው አብናቴ ነው እሱ የኔ ምሳሌ ነው ብላችሁ ለምታስቡት ሰው ጸሎት ልታደረጉ ይገባል ምክንያቱም እኛ ለእናንተ ጥሩ ትምህርት በምናቀርብበት ሰዓት ትምህርቱን ደግሞ የሚፈታተኑ ወይም ደግሞ ትምህርቱ ለእናንተ እንዳይደርስ ተጽዕኖ የሚፈጥሩ ደብተራዎች አሉ አይተኙም ስር ቅጠል በጣሾች መቼም ቢሆን አይተኙልንም በተለይ በተለይ ጠንቋዩና ደብተራው የማይተኛል ለምንድ ነው በትክክል የሚታይ እውነት እያቀረብን ስለሆነ እንደው አንዳንድ ጊዜ በጣም ከመናደር የተነሳ በደብተራዎችና በጠንቃዎች ከመናደር የተነሳ ደው በቃ ሰዎቹ እንደምን ብያሳምኝ ኢንተርቪው ያደረግኳቸው ሰዎች እንደምን ብያሳምኝ ፊት ለፊት ሰዎቹን እያወጣሁኝ በቃ ይሄ ነው እውነቱ እዩት እያልኩ ላሳይ እንዴ ብዬ እልና ከዛ የሰዎቹ ደግሞ ህይወታቸው ያሳለፉት የተንገላቱት ስቃያቸውን አይቼ እናንተ ይህን ትምህርት የምታዳምጡት ይህንን ትምህርት ሰምታችሁ እሰ እንኳን ፈታሽ ወይም ደግሞ እግዚአብሔር ይድረስልሽ ብላችሁ ልትሉ ትሻላችሁ ይህን ትምህርት የማይቀበሉት ግን ቪዲዮን እየወሰዱ ለሌላ ሀሳብ እየተረጎሙት እንዳይቀባበሉበት እኔ ራሴን ማጋፍጠው ለዛ ነው እና ስለዚህ ሰዎቹን አቅርቢያቸው ቲክቶክ ላይ እንኳን እያየው ነው በቀደም ፊቷን ሸፍኜ ያቀረብኳት ህፃ ልጅ ልታርድ የነበረችዋ ልጅ አቅርቢያት ነበር እሷን አንድ ደቂቃ ቆራርጠው ቆራርጠው በቲክቶክ ላይ አቅርበውታል አንዳንዶቹ ተመልከቱት ይሄ የሚገርም ነገር ነው ብሎ ያቀርቡታል አንዳንዶቹ ደግሞ ይህን ቪዲዮ ተመልከቱት ከስር ብለው የሆነ ሌላ ነገር አላስፈላጊ ነገር ጽፈው ያወጡታል ይህንን ስለምፈራ ነው እኔ አሁን እኔን አውጥተውቢያወጡኝም ቢያወጡኝም ራሴ ነው የምለፈልፈው እኔ ምንም ችግር የለውም ብጋፈጥም ብጎዳም ብጠቀምም ወይም ደግሞ ችግርን ቢኖር ስድብን ቢኖር ትችትን ቢኖር አላስፈላጊ ስም ለጠፋም ቢኖር እኔ ፈጥላቸው ብዬ ስለማስብ ነውእና አስገራሚ ነገር ነው የምትሰሙት አሁን ዛሬ የምነግራችሁ ገጠመኝ እጅግ በቃ ላይምሮ የሚከብድ ነው እኔ አጀንዳ ላይ እዚህ ከፊት ለፊት የምትመለከቱት አጀንዳ አለ እንደው አይታየም እንጂ ለእናንተ እዚህ አጀንዳ ላይ ሳሰፍረው ራሱ በቃ አንድ ቀን እንግዲህ የዛሬ ዓመት የዛሬ 1 ዓመት እንዲህ አይነት ታሪክ ተፈጽሟል ብዬ አንድ ቀን ላወጣው ይችላለሁ ብዬ በጽሁፍ ነው ጽፍ ያስቀመጥኩትና አሁን ላይ ግን ሳስበው በቃ የሚቀበል ልክ አለ ማን ያምነኛል ብዬ ነበር በፊት ማስበው አሁን የእናንተን ሳየው ደግሞ አይ የሚቀበል አለ ማለት ነው ይሄን ነገር የሚሰማ አለ ማለት ነው ቢያንስ ቢያንስ ሀያ ሺህ ሰው ዩቲብን ትምህርቴን እያያችሁት ያላችሁት ሀያ በትንሹ ከአራት ቀንና ከአምስት ቀን በኋላ ሀያ ሺህ ሰው እየሞላን ያለው ስለዚህ ሀያ ሺህ ሰው ይህን ትምህርት እያየው ነው አይቶት የሚፈርድ ይፈርዳል አስራ አምስት ሺህ አስር ሺህ ሰው እንኳን አዎ ይሄ ነገር መጠንቀቅ አለብኝ ብሎ እራሱን ቢጠብቅ በቂ ነው ተዉት አስ ሺህ ሰው አስር ሰው እንኳን ቢገኝ በቂ ነው ምክንያቱም ብዙዎቻችን የምንሰመው ወይ ግሩም የሰው ልጅ በጣም ይገርማል ብለን ነው ወይም ደግሞ ሰይጣንን ራሱን ይሄ እርኩስ እንደው በቃ ሰውን እኮ አሰቃየው እንላለን እውነተኞቹ በፍጹም እንደዚህ ነገር የለም መተት የሚባል ነገር የለም መናፍስት የሚባል ነገር የለም ብሎ የሚያስቡ ሰዎች ደግሞ የሚገርም ተረት ነው የሚገርም ልቦለን ነው ይላሉና ደውለ በጣም ብዙ የተለያየ ሀሳብ ይናገረዋሉ እስቲ ዛሬ ብዙም እንግዲህ ጉልበትም የለኝም ብዙም አላወራችሁም ግን ታሪኩ የሚገርም ስለሆነ ማለፍም ስለሌለበት የለበት በተቻለ መጠን ረጋ በፈጀው ሰዓት ፈጅቶም ላስረዳችሁ እሞክራለሁ። እነሆ ታሪኩ የሚጀምረው በአንድ ጥቅስ ነው ስለቃሉ። የአምላካችን ስም የተመሰገነ ይሁን እዚህ ምዕራፍ ውስጥ ነው ዛሬ የምንንከባልለው ማለት ነው ሙሉ በሙሉ ይሄ ምዕራፍ ታሪካችንን ይመለከተዋል ታሪካችን እዚህ ምዕራፍ ውስጥ አለ ማለት ነው በህይወታችን ውስጥ የመጣውን እያንዳንዱን ነንቃራ ነገር እንዴት እንደምናስወግደው የምንማርበት ነው ዛሬ በመስሪያ ቤት ውስጥ እጅግ በጣም ታዋቂ የሆነ ጎበዝ ታታሪ ሰራተኛ አለ ባለ ታሪካችን ማለት ነው ይህ ታታሪ ሰራተኛ በዛ መስሪያ ቤት ውስጥ ቀኝ እጅ ነው ማለት ይቻላል ቀኝ እጅነቱ ደግሞ በትርፋማነቱ በታማኝነቱ እንዲሁም እያንዳንዷን በመስሪያ ቤት ውስጥ ያለውን ኢንፎርሜሽን በማወቁ ጭምር ነው ስለዚህ ምንም ነገር ደረሳ ሲባል ቦርዱን የሚጠራው እሱ ነው ተሰብስበው የሚወያዩትም በእሱ ሀሳብ ላይ ነው የሚጸድቀውም እሱ ይሁን ካለ ነው ማለት ይቻላል በቃ አንዳንድ ጊዜ ከመቶ 180 ፐርሰንቱ የእሱ ሀሳብ ነው ተቀባይነት የሚያገኘው ያው እንደምታቀው አንተ እንግዲህ ሁሉ ነገር የምታቀው እስቲ በል እንግዲህ ነገር ቦታ ቦታ ሲዘው ተብሎ የሚበተነው። ትርፋማ የሆነ ድርጅት ነው እጅግ በጣም ብዙ ተሸልሟል መኪና ሁለት ጊዜ ተሸልሟል ቤት ተሸልሟል በድርጅቱ ገቢ አማካኝነት ያልቀናበት ኩባንያ ወይም ደግሞ ያልቀናበት የሌላ ድርጅት ስራ አስኪያጅ ባለቤት የለም እሱ ከገባ በኋላ ነው እንደዚህ ሆነው ተብሎ እስኪባል ድረስ በዛ ድርጅት ውስጥ 12 ዓመት ሰርቷል 12 ዓመት ሲሰራ ከ12 ዓመት በፊት የነበረበት ስብዕናውና ማንነቱ ሙሉ በሙሉ ተገልብጦ ወደዚህ ድርጅት እንዲሆን ያደረጉትም እኚሁ የድርጅቱ ባለቤት ናቸው ሌላ ስራ ነበር የሚሰራው ይሄንን ፍጥነትህን ይሄ ማንነትን ይሄ ስብናህን እኔ ይፈልገዋለሁ አንተ ኔጋ ብትመጣ ውጤታማ ማ ያሉት ዝም ብሎ እንደዚህ ባህሪን አይቶ ይሄ ልጅ ይጠቅመኛል በዚህ ፍጥነቱ በዚህ ፀባዩ በዚህ እውቀቱ ለድርጅቴ እዚህ ቦታ ላይ ይበጥነዋል ብላችሁ የምታስቡት ሰዋል አይደለም ልክ እንደዛ ነው ከረባቱን ሲያረግ አለባበሱን ሲጠብቅ መኪና ውስጥ ገብቶ ሲነዳ ሁኔታው አነጋገሩ ፈገግታው ያለው ድርጅቱ ያለው ግርማ ሞገስ በጣም ደስ በቃ ደስ የሚል ና ያለው ሰው ነው መጨረሻው መጀመሪያውም የሚያምር ሰው መሆን የነበረበት ሰው ነው በዚህ ድርጅት ውስጥ ያመጣው ለውጥ የገንዘብ ለውጥ ብቻ አለም በሚዲያ ድርጅቱ ወይም ያለበት መስሪያ ቤት ታዋቂ እንዲሆንና እጅግ ታማኝ ድርጅት እንዲሆን አድጎ ነው የሰጠው ያሰጠው ሄ እሱ ከመጣ በኋላ ሁሉ ነገር ተስተካከለ እና የተንደላቀቀ ኑሮ መኖር የሚጀምሩ ሰዎች መታየት ጀመሩ እዛ ውስጥ ምክንያቱም ወር በገባ ቁጥር እድገት ስለሚታይ እድገቱ ደግሞ ያንዳንዱን ሰራተኛ የግድ ደሞዝ እንዲጨመር የሚያስገድድ ነበር የግድ ምክንያቱም ትርፋማነቱ ከጊዜ ወደ ጊዜ እየጨመረ ስለመጣ የሚታይ ነገር ነው ሰራተኞቹ ራሳቸው በጉጉት ነው የሚጠብቁት ደግሞዝ እንዲጨመርላቸው ለምን ተግተው ነው የሚሰሩት ቲፕ በጣም ይሰጣቸዋል ቲፕ ቀላል ቲፕ አይደለም ገንዘብ ምናም ሳይሆን ፍቅር ፈጋግታ ሁሉ ይሰጣቸዋል አብሯቸው የርመጠመጣል በቃ ሸሚዙ እንደለበሰ ቆሾሾ ሸሚዙ ከዛ ጃኬቱ እንደረበበት ቤት ሄደ የሚቀይረው ይሄ እንደዚህ ቆሻሸብኝ ብሎ መንጠባረር ነገር የለም ሁኔታ ላይ በዛ ሁኔታ ላይ አንድ ከባድ ከባድ ዱብዳ መጣ ይህ ከባድ ዱብዳ አሁን ታሪኩን ከዚህ ይዞልን የሚሄደው ሀሳብ ነው ማለት ነው እኛንም ዛሬ እንድንጉያይ የረዳን ከባድ ፈተና ነው ፈተና እግዚር ስጠ አይባልም አቤቱ ወደ ፈተና ማታግባን ከክፉሉ እንጂ ይባላል ግን በዚህ ምድር ሳላችሁ ፈተና አለባችሁ ብሎ ተናግሯል ከ ሁለት ዓመት የስኬት ጊዜ በኋላ አንዲት እጅግ በጣም የምታማልል ውብ ኮረዳ ኮረዳ እንኳን ወጣት እንበላት ፀጉር መልክ አለባበስ ምንም የጎደላት ነገር የለም ተቀጠረች አዲስ ሰራተኛ ናት ሰራተኛ ጨማሪ ይፈልጎ እንጂ ሰራተኛ እንኳን መቅጠር ልምድ የለውም ያሉትን ነው ማበረታት ዘበኛ ሁሉ ያሰራል ተጨማሪ ገንዘብ እየሰጣቸው ጽዳቶቹ ሁሉ አብረውት ነው የሚሰሩት ሴት ከተቀጠረችበት ጊዜ ጀምሮ በፍቅር ቀስ ስብላ ለማጥመር ትሞክራለች ይች ሴት ከዲያብሎስ የተላከች ዲያብሎስ ከሰፈረበት ከሌላ ድርጅት ባለቤት የተላከች ወጥመድ ነበረች ወጥመድ አደገኛ ወጥመድ ነበረች ከአሁኑ ነገርያችሁ ካልሄድኩኝ ማን ልትሆን ትችላለች ብላችሁ እየጓጓችሁ ትሄዱ ታሪኩ ላይ ትኩረት እንድታደረጉ ፈልገው ዲያብሎስ እንዴት እያንዳንዷን መንገድ እንደሚያበለሻሽ እንድትረዱ ነው ከአሁኑ ቀድሜ እንድታውቋት የማረገው ልጅቷ ራሷ እጸበለስ ናት ማለት ይቻላል እጸበለስ በቃ አሰናካይ እችን ብትበሉ ህይወት ታገኛላችሁ ሲባሉ ህይወት የሚያገኙ መስሏቸው የበሏት አዳምና የተሰናከሉባት ማለት ነው ይህ ወንድማችን መልከ መልካም ወንድማችን መልከ መልካም ስራችሁ በሁሉም ነገሩ ማለት ነው ደግሞ መስሪያ ቤቱ እንዳለን የሚመሰክርለት እባካችሁ በየድርጅቱ ያላችሁ ምቀኞች ክፎች ተንኮለኞች እስቲ ይህንን ታሪክ በደንብ አዳምጡ ላችሁ የእናንተ አለቃ ሰው አይደለም ስራችሁ ነው መሆን ያለበት የእናንተ አለቃ ሰው አይደለም ስራችሁ ነው መሆን ያለበት ስራችሁ አለቃ ከሆነ ውጤታማ ትሆናላቸው ይሄ ልጅ አለቃው ስራው ስለሆነ ነው ውጤታማ ሆኖ ድርጅቱን ያስከበረው ና በአለምም አይደለም በኢትዮጵያ በአለም ው በቴሌቪዥን ታየ ማለት በአለም ታየ ማለት ነው ታዋቂ ያደረገው የሌላ ተቀናቃኝ ድርጅት የቀናተኛ የክፉ የምቀኛ የሸረኛ ምን ሊበላችሁ እንዶ እንደ ዲያብሎስ ማለት ነው ዲያብሎስ ለምሳሌ እኛን አሰናክሎ ገነት አይገባም እኛን ይዞ በእኛ ውስጥ ተደብቆ ገነት አይገባ መንግስት ሲማት አይገባም ስንወድቅ አብረን ወድቀን ለዲያብሎስና ለበርግተኞቹ ወደ ተዘጋጀው ወደ ጥልቁ ትገባላችሁ እንዳለው ክርስቶስ ወደ ጥልቁ ነው ምንገባው ከዲያብሎስ ጋር እሱ አሰናክሉን ስንሞት ማለት ነው እግዚአብሔር ርቱን በመላእክት ደግሞ ታግዘን ስንሞት ደግሞ ወደ ገነት ወደ መንግስት ስሚያት የምንሻገረው ምንም ላይጠቀም ግን ያሰናክልናል አብረን ልንገባ ሲሆል ይህም ሰውዬ የእሱ ድርጅት ሌላ ይህኛው ድርጅት ሌላ በምንም አይገናኝም ግን አጋጣሚ ሆኖ የድርጅቱ ባለቤት ከቦርዶች ውስጥ ሁለቱ ሶስቱ በሏቸው አንደኛው ኮን በኋላ ላይ የማይሆን ነገር ውስጥ ነው ገብቶ የተገኘው በሏቸው ሶስቱ ከዛኛው ድርጅት ከምቀኛው ድርጅት ባለቤት ጋር መጠጥ ቤት እንደዚህ ይገናኛሉ ስኪ ሲጠጡ ትልልቅ ሰዎች የሚዝናኑበት ቦታ ሲገናኙ አንድ ሁለት አንድ ሁለት ሲባባሉ ምን ከንትን ከንትን አገር ድግም ታስመጥተህ ዝም ብለ ታጦዛዋለ በቴሌቪዥን ታጮህብናል ሉት እዛ ማስታወቂያ ሲለቀቅ አይተው ነው እንግዲህ ቴሌቪዥን ላይ የድርጅቱ ማስታወቂያ ሲለቀቅ አይተው ተነስቶ አጨበጨበ ሰውየው ከዛ ሁሉም ተነስቶ አጨበጨቡ እና ይሄ ሰው ትክን ብሎ ተቃጠለ ምንድነ ይሄን ያክል በድግም ለተከፈተ ድርጅት ምናምን ብሎ ጮህባቸው ከዛ ብሎ ሳቁ ሁሉ መጠጥ ቤት ውስጥ ከዛ የድርጅቱ ባለቤት በጣም ተናደደ በዚህ ጉዳይ ላይ ሰርተን አላልፍልን ሲለን መተት እንላለን። ሰርተን አላልፍልን ሲለን ድግምት እንላለን። ምናልባት ምናልባት ስለ ድግምትና ስለ መተት የምታቀው አንተ ልትሆን ትችላለህ እኔ ግን እጅግ በጣም የሚገርም እጁ የተሳመ ምርጥ ሰራተኛ ስላለኝ አያያዙን ስላወቀበት ለሰራተኞቼ እንክብካቤ ሰጠ እኔ ባንክ አካውንት ውስጥ ገንዘቡ ተቆልሎ ከሚታይ ከሰራተኞች ጋር ተካፍዬ ያለኝን በግማሽ በግማሽ ተካፍዬ ልደር ብዬ በቦርድ ተስማምተን ያመጣ ነው እድገት እንጂ ምንም አይነት አስማት ድግምት የለበትም እግዚአብሔር ደግሞ እውነት ከሆነ አንተ እንደምትለው በምታት በድግምት ከሆነ ያንተንም የኔንም መጨረሻ ያሳየን ብሎ ተናገር ይሄ ነው የፀቡ መነሻ መጀመሪያ እንግዲህ መጠጥ ቤት ነው አስቡት ትልልቅ ሀብታሞች የሚዝናኑበት ቦታ ነው ከዛ ባለታሪካችን በነዛ መጠጥ ቤት ውስጥ በተጣሉ ሰዎች ፉክክር ምክንያት እሳቱ ውስጥ ገባ ማለት ነው እሳቱ እጅግ በጣም አደገኛ እሳት ነው በጣም የሚገርም ነው ልጅቷ እባብ ነች ገለዋ በጣም ያምራል ማለት እንደ እባብ አሁን እባብ በጣም አሁን ዛሬ እኛ እባብን ስለምንጠላት ነው አታምርም የምንለው እንጂ ኖርማሊ ተንኮል ባትሰራ አዳምን ሆን ባታሰናክልና አዳምን የተሰናከሉት በድመት ቢሆን ኖሮ ድመት ነበር ምንጠላት እባብን የጠላናት ታሪክ ስላላት ነው ማለት ነው ኖርማሊ እባብ መርዝ ባይኖራት ኖሮ እንደዚህ አንጠየፋትም አንፈራትም በህልማችንም አትመጣብንም ነበር ስለዚህ እባብ በሰውነታችን ላይ በሚሄድበት ሰዓት ሰውነታችን ላይ በሚሄድበት ሰዓት እንደ ለማዳ ድመት ነበር ምን ገለዋ ስለሚያምር ከሚያምሩት እንስሳቶች መካከል አንዱ ናት ኃጢያቱ የሚለውን ተውትና እርግማን የሚለውን ተውትና ማለት ነው ይህችም ልጅ ልክ እንደዛ ናት ኮስሞቲክስ ትቀባለች ምንም የሚቀራት ነገር የለም ግን በራሷ ውበት ደግሞ የራሷን የቻለ ውበት አላት እና ድርጅቱ ምን እንደሚያስፈልገው ምን አይነት ሰራተኛ እንደሚያስፈልገው ስለሚታወቅ ልክ የቅጥር ሁኔታ ሲለጠፍ ቀጥታ አለቃው ድረስ ግቢና ታየሁን የተባለችው እና ገብታ ታየችው ወረቀቱ እንደተለጠፈ ወዲያውኑ ነው እቺ ልጅ የመጣችው ይገርማል ማንም ሰው ሳይመጣ ቀድመሽ ስለመጣሽ ወረቀቱን አሁን አነሰዋሉ ብሎ ያነሳው ይሄ የሚያሳየው የድግምት መሆኑ ማሳያ ነው የድግምት ነው እንዴት አድርጌ እዛ ድርጅት ውስጥ የራሴን ሰው አስገባለሁ ብሎ ይሄ ምቀኛው ድርጅት ባለቤት ያስብ ነበረ ይህንን ልጅ ለማሰናከል ባሪ ታሪካችንን ለማሰናከል የማይደረግ የለም ለማሰናከል ሲባል ዝም ብሎ ዝሙት አደለም ድርጅቱን ፎቁን መናድ ማለት ነው ቦርዱን መበተን ነው የሚፈለገው አስቡት የመጠጥ ቤት ውስጥ ሽኩቻ ነች እዛ ደረጃ ድረስ ያደረሰችው ከዛ ልጅቷ መጣች ወረቀቱን አነሳው ከግግዳ ላይ ልጦ አነሳው ምንም እንኳን ከህግ ውጭ ቢሆንም ወረቀቱ እስከዚህ እስከዚህ ድረስ ሰራተኞችን እንቀጥራለን ብሎ ቢሆንም ግን ጠዋት ወረቀቱ በተለጠፈ ከሰዓት ነው ልጅቷ የመጣችው ማንም ሰው አላየውም ይን ኢቭን የድርጅቱ ሰራተኞች እንኳን አላዩም ለምን ዘመዶቻቸውን አምጥተው እንዳያስገቡት ዝም ብሎ የለጠፈው ሰራተኛ ከገባ በኋላ ሌላ ሰው መለጠፍ ሌላ ሰው መቀጠር አለበት ብሎ ስላሰበ ግን ልጅቷ እንዴት አይታው ገባች ነው በምን አይታው ገባች ነው ልጅቷ አይታው የገባችም ዘበኛው ነግሯት ነው ዘበኛው ደግሞ የማን ነበረ የዛኛው ድርጅት የነበረ ዘበኛ ነው በፊት የዛኛው ድርጅት ዘበኛ ነበረ እና ከሰውየው ጋር ግን ይገናኛሉ ለምንድ ነው ጋር የሚገናኙት በፊት እዛ ድርጅት ውስጥ በነበረበት ሰዓት ለህ ለምቀኛው ድርጅት ለምቀኛው ሰውዬ ወይም የድርጅቱ ባለቤት አንድ ውለት አውሉላቸዋል እና መት ባል በመጣ ቁጥር እንደምን አደሩ ይባባላሉ ከድርጅቱ የወጡት ደግሞ ማይሆን ሆኖባቸው ነው ሌላ ወጣት ሰራተኛ መቀጠር ስላለበት እንዲሁም ደግሞ እድሜያቸው ትንሽ ስለሄደ ለጥበቃ የሚሆን አቅም የላቸውም ተብሎ ስለታሰቡ ነበረ ከዛ ድርጅት እና ይሁን እስቲ በወር በወር ተቆራጭ እናደርግሎታለን በሚል ሰበብ ወጥተው ዝም ብሎ መኖሪያ ቤታቸው ወዲ ዲ ሲመላለሱ ቆይተው ሰውየውም በወር ተቆራጭ ሳያደርግላቸው ሲረሳቸው ተመልሰው እንደገና ሌላ ድርጅት ይቀጠራሉ ግን እዛ ድርጅት ውስጥ በነበሩበት ሰዓት ከሰራተኞች ጋር ይቀራረባል በዛ በድርጅታቸው በር በኩል በድርጅታቸው በር በኩል ሰራተኞች ሲያልፉ የዛኛው ድርጅት ሰራተኞች ሲያልፉ እየጠሩ ሰላም ይሏቸዋል ይሏቸዋል እና እንዴት ነው ይሄ ድርጅት እኮ በቃ በጣም ትርፋማ ሆነ እኮ ማም ይሏቸዋል አዎ እንደው አንድ አደላቸው ምንጂ ሁለታችሁ እሳቸውም እኮ ክፉ ሰው አልነበሩም ጉልበት የለውም ይብሎ እርጅናይን እኮ ንቆት እኮ ነው እንጂ እኔ እኮ ለጥበቃ እኮ ማላንስ አልነበርኩም እኮ እንደው እያሉ ሲሉ እስቲ አናገር ለማንኛውም ሲባል አሁ ደግሞ ዛንሶኛል ንገርልኝ ይሉታል ከዛ የአሰራተኛ ሄዶ እንደው ባሻ ነው የሚባሉት ባሻ ሲባል ብዙ ቦታ ባሻ የሚባሉ ሰዎች አሉ ይቅርታ ምናልባት በስመ ባሻ እሳቸው ሊሆኑ ይችላሉ ብላችሁ ደግሞ ያገኛችሁትን ሽማግሌ የዚህ ታሪክ ባለቤት እሳቸው ናቸው ብላችሁ እንዳታስቡ እና እንደው ባሻ ለባዳ ከምትሰጣቸው ታማኝ እሳቸው እዚህ ቢሆኑ ላይ የት ገቡ ሲባል አዛኛው ልጅት ገብቷል ገብተዋል ገቡ አው እፈልጋቸዋለሁ ጥሩ ነው እንዳይወጡ በላቸው እዛው ባሉበት በወር አምስት ሺ ብር ከፍሎት ብቻ ማታ ቤት ይምጡ እፈልጎታለሁ በላቸው ይህንን ወሬ ማን ያደርሳል ሰራተኛ ያደርሳል ሰውየው ከመፍጠኑ ከመቸኮሉ የተነሳ ክፋት ውስጡ ስላለ ቀጥታ ያሰበው ተንኮሉን ብቻ ነው ይሄኛው ወሬ የሚያቀባብለው ሰውዬ የመጣው ሰራተኛ ማለት ነው ችግር ሊፈጥርበት እንደሚችል አልተረዳም አላወቀም ይህን ሰውዬ ዝም ብላቸው ያዙልኝ እዚ ጋር ይ የነገራቸውና እዛው ተቀጠሩና ምስ ብር ከፍሎት አለው ማታ ቤት ኑ በላቸው ብሎ የተናገረው ከፉ አምልጦታል በቃ ኦረዲ ተናገረ ማለት ነው ችግር የለው ከዛ ቆየና እንደገና መልሶ ጠራው ከቢሮ ይህን መነግራችሁ ይሄው ልጅ ከእኔ ጋር ስለተገናኘ ነው ጠራውና ግን አሁኔ መታ ነገርከኝ ም ደሞ አሁን ያልሆን እንዳተናጋለ ማንም አንተ ላይ ደሞ ዘ ስ ብር ጨምረ ይላሉ ዚፕ በቃ ሲሎ እሺ እሺ ተነጋገሩ በደሞ ዝ ስ ብር ጨምረ ለወሬ መቋጠሪያ ወይም ደሞ አፉን የምትቀደደዋን አፉን ለመስፋት ስትባል ብቻ ደሞ ዙ ስ ተጨመር ቀላል አለም ብሩ ግን አይምሮ በብር ሲደፈን በጣም ከባድ ነው የወጥ ያም አልኩ አንድ ነገር ፊኛ ተወጥሮ አየሩ አልወጣም ሲል ሲነካ ያስቸግራል መርፌ ትንሽ የመርፊ ስቴክ ከነካት እንዴት እንደምትሆን አስቧት ዋ ብላ የምትፈነዳው እንደ ብትንትኑ ነው የሚጠፋው እና ደግሞ ማውራት የለመደ ሰው ወይም ወሬ የለመደ ሰው ታፍኖ መቀመጥ አይችልም ሄዶ የሆነ ቦታ ተንፍሶ በቃ ቀለለኝ ነው የሚለው እና እንደዚህ አይነት አለ በጣም የሚገርም ሰው መቼም ቢሆን ወሬ የማያሳድር ሰው ማለት ነው ሁልጊዜ ማውራት የሚወድ ሰው እንደ ቆም ነገር ቢያወራ እኛ እንደምንወያየው ቢያወራ እንኳን እሺ ጥሩ ነው ወይም ደግሞ ሀገር የሚገነባ ቤተሰብ የሚገነባ ድርጅት የሚገነባ ነገር ሚወራ ሁልጊዜ ወሬ በማቀባበል ብቻ የሚኖሩ ወንድም በተለይ ሴቶች ላይ በጣም አለ በጣም ከዚህ ነገር ራቆ ውስጥ ይደብራል በቃ ይሄ በእናንተ ቋንቋ ላውራችሁ ይሄ ነገር ጥሩ አይደለም በቃ አሁን ሰልጥነናል ተምረናል ጥሩ አለባበስ ውስጥ ገብተናል ጥሩ አስተሳሰብ ውስጥ መግባት አለብን ብላችሁ ካሰባችሁ ሀሜት ወረኝነት ይቅር በቃ አቆሙት ይሄን ነገር ቤተሰቦች እኚህ ዘበኛ የሰውየው መኖሪያ ቤት ከመጡበት ጊዜ ጀምሮ ጦርነት ተጀመረ ማለት ነው ለምን ማስታወቂያው ሲለጠፍ ያዩት እሳቸው ናቸው የስራ ቅጥር እንግዲህ እሳቸው ምን አዲስ ነገር አለ እስሆ ነገር ሲኖር ንገረኝ እንደምንም እዛ ውስጥ ገብተህ ወሬ የምታቀብልበት የሆነ አጋጣሚ እንደው ስለ ድርጅቱ ነገር ነገር ካለህ ይለዋል ይላቸዋል ሽማግሌ ሰውየውም ሽማግሌ አንተ አንተ ነው የሚባባሉት እና ልጆቻቸውን ማስተማሪያ ገንዘብ ይፈልጋሉ እሳቸው ደግሞ ምንም ይህን ያክል ክፉ ነገር እየተደካሄደ ምን እንደሆነ አልተሰማቸውም እንደው ምን ብሎን የነገረ የሚሉት እሳቸው ሰውየው ያደገውን ያክል እኔ ማደግ እፈልጋለሁ ሰውየው እንዳደገው ስለዚህ ሲስተሙን ዘዴውን እያዩ ይንገሩኝ ያላቸው አንተ የምትሰራው ስራ ሌላ አይገናኝ ነጭ እሱ ደግሞ የሚሰራው ስራ አረንጓዴ ስራው አይገናኝም ምኑን አይነት አይተሆነ እንዴት ነው እድገቱ አይ ሰራተኛ እያያዙ ሁሉ ነገሩ ስ እሱን እሱን ኤልኝ ይላቸዋል ከዛ ሰራተኛ ቅጥር ተለጥፏል ብሎ ዝም ብሎ እንደ ቀልኮ ነው ሲነግሯቸው ወዲያውኑ እች ልጅ መጣች ማለት ነው ወዲያውኑ ከዛ ገባች የተደገሰለትን አላወቀም አሁን የትምህርት ደረጃዋን ሲመለከተው ከሱ ጋር እኩል ናት በትምህርት ደረጃ ትመጣጠነዋለች የጎደለው የስራ ቦታ ደግሞ ሰራተኞችን የመቆጣጠር ጉዳይ ነው ወደ ውጭ በመወጣበት ሰዓት እዚህ ውስጥ የሆነ አንዳንድ ስራዎች ስብሰባ በሚኖርበት ሰዓት ሀላፊነቱን የሚረከበኝ ሰው የለም እንደኔ የሆነው የሚሰራልኝ ሰው ያለ መስሉ ስለማይሰማኝ ራሴ ነው ምርመጠመጠው አብሬ ግን አንዳንድ ሰራተኞችም ሳገኝ ደግሞ ሰጥቻቸው እሄዳለሁ ብዙም ክፉ ነገር አያጋጥመኝም ትንሽ እኔ ብኖር ሊሟለ የሚችል ነገር ነው የሚበላሸው እንጂ ብዙም ያናክል አይበላሽም እኔም እንደዚህ አይነት ሰው አደለው ምናም ብሎ የሚያምን ሰው ነው ሲናገርና ሲነግራት እንደዛ ነው ያለው ስለዚህ የትምህርት ደረጃች የእኔ ወንበር ላይ እንድትቀመጭ የሚያስገድድሽ ነው እኔ ከእኔ በላይ አንድ ስቴፕ ቢኖር ኖሮ እኔ ከፍልልሽና ከኔ ስር ትቀመጭ ነበረ ከኔ ስር ደግሞ አንድ ስራ አስኪያጅ አለ ስለዚህ በኔና ባንቺ ይቀርና ሁሉንም ሰራተኛ የምትቆጣጠሪ እያንዳንዱን አሰራር ቼክ የምታደረጊ የአጭር ጊዜና የረጅም ጊዜ ቅዶችን ወደፊት እያመጣሽ ለስብሰባ የምታቀርቢ ሪፖርት የምታቀርቢ አድርጊኝ በዚያ ግዢኝ ትንሽ ስራ በዝቶብኛል ያላት የስራ ቅጥር የሚያወጣው በጣም ከመጠን በላይ ስራ ስለተደራረበበት ይህንን የሚያቃልለት ሰው ነው የፈለገው ሁሉም ሰራተኞች የራሳቸው የሆነ በጣም ቢዚ ያደረጋቸው ነገር አለ ስለዚህ አንድ ሰው በቀጥር ችግር የለውም ከሚገኘው ትርፍ ላይ እንደ የጠብታ የጤፍ የአባራ ቡናኝ ያክል ደሞዝ የሚወጣው እንጂ በጣም ብዙ ገንዘብ ለሚያፍሱት እንደሚነግረኝ ከሆነ ከሚያፍሱትም አንጻር ደግሞ ልጅ መቀጠሯ የእሷ ኑሮ መመስረትና ሌላ እህትና ወንድሞቿ ቤተሰቦቿ ብሉ ብታመጣ አንከስርም ነው የሚለው ከዛ ገባች ከስራ ማታ ስወጣ አጋጣሚ ሆኖ ከሰራተኞች ጋር አብረ ነው የምንወጣ ወጥቼ መኪና ስነስቼ ይሄዳለው ከአንድ ወር በኋላ ከኔ ጋር አብረው የሚሄዱ ሰራተኞች አሉ ነው የሚለው እና ሰፈራችን ተመሳሳይ ነው እና በእኔ መኪና ሶስት ከኋላ ሴት ከፊት ለፊት ደግሞ አንድ ወንድ አለ ሁልጊዜ ከኋላ ሶስት ሴቶች ከፊት ለፊት አንድ ወንድ ለስድስት ዓመት ነው ለአምስት ዓመት ያክል ወደ ሰፈራችን እየሄድን እየመጣን እየሸኘቸው በየቤታቸው እያደረስ ነው የሚመጣ ልክ እንደ ድርጅቱ መስሪያ ቤት እንደ ሎንቺን ወይም ደግሞ እንደ ሰርቪስ ነኝ አለ በቃ ግን የራሴ መኪና ነው አልይዝም ማለት ይችላል መብቴ ነው አለ ግን የቅንነት ጉዳይ ነው እሱ ቅነኝ አላለም ግን ስ ዝም ብዬ ባዶን ከመሄድ ይሻለኛል ብዬ ነው እና የሚሄዱት ምንም ሰርቪስ አልተዘጋጀም ሰርቪስ መዘጋጀት እንዳለበት ስነግራቸው በራሳችን ትራንስፖርት የምንሄደው ምንም ሰርቪስ አያስፈልግም የሁሉንም ቤታቸውን ስናይ በጣም አስቸጋሪ አስቸጋሪ ቦታ ነው ስለዚህ በትራንስፖርታቸው ሄዱ ደሞዝ ይጨምርላችሁ ሰርቪሱ ነዳጁ ሾፌሩ ምናምን እየተባለ አበል ምናምን ከሚባል ሌላ ሌላ አላስፈላጊ ወደ አንድ ሚሊዮን ብር ምናምን መኪና ተገዝቶ ሌላ ወጭ ውስጥ ከምንገባ ዝም ብላችሁ በደሞዛቸው ላይ ጨምር እናንተ ተጠቀሙ ተብሎ ነው ደሞዝ የተጨመረላቸው እንጂ ሰርቪስ ያስፈልግ ነበረ እንደሆን እንደ ድርጅቱ ኢንካም በጣም ሰርቪስ ያስፈልጋቸዋል እና ልጅቷ ብቻዋን ታክሲ ጠብቃ ስትሄድ ይመለከታታል እና አዲሷ ሰራተኛችን ታክሲ እየጠበቀች ነው ሰልፍ ላይ ናት ምናምን ምናምን እያለ እየነዳ ነው ሄደው ይጭት የታለች የታለች ከዛ ያልፋሉ አሁንም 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 እዛ ጋር የሚያዋት ሁሉ እና ኦሬዲ በቃ ቀድማ ነው የምትወጣው እንደምትወጣ ግን ይገርማቸዋል ልብስ ሲለባብስ ውስጥ ያዋታል ግን ቀድማ ትወጣለች አንዳንድ ቀን ዘጌታ ትወጣለች እና ሁልጊዜ ግን በብዛት የሚያጋጥመኝ ግን አለ ታክሲ ቦታ ላይ ሰልፊ ይዛ ነው እና አቤት አንዱ ቢያገኛት የሚገርም ነው አንዱ ቢያገኛት አጋጣሚ ደግሞ ሴቶቹ ባለትዳር ናቸው ከኋላ ያሉት ባለትዳር ናቸው ይሄኛው ከጎኑ ያሉ ነው ትዳር የሌለው እና አቤት አንዱ ቢያገኛት እኮ እንኳን በግሯ ቀርቶ መኪና ሁሉ መሻለም ነበረባት እኮ ጊዜ ይሉታል አይ እኔ እንደዛ ማለት አይደለም ምናም ይላል አይ በቃ በቃ ተነፈስከው እኮ ምናም ይሉታል እነሱ ደግሞ ያው ጨዋታ ቀልድ ስለሚቀላልዱ ምንም አለቃቸው ቢሆንም በጣም ክሎዝድ ሆን እንዲሁም የማርያም በዓል ሲሆን ወይም እዛው አካባቢ ስለሆነ መጥብቃ ቤተክርስቲያን ያለበት አካባቢ ስለሆነ ምንድን ነው ታቦት በሚወጣበት ጊዜ ሳር ምናምን እንደዚህ ይጎዘጎዛል ሻማ ይበራል ተሰብስበው ዳቦ ይበላሉ ጥምቀት ሲሆን የሆነ ነገር ሲሆን ተሰራተኛ ተሰብስበ ምናምን በጣም ነው ደስ የሚለው ወይ በግ ወይ ፍየል አርደው ምናምን በቃ ነገር አስለምዷቸዋል እና ምንም ይሄ አለቃ ነው ብሎ መዳፈር አይደለም ግን አለቃ ነው ብሎ ጭምት ብሎ ፈርቶ መናገር የሚፈልጉትን ነገር ወደኋላ አያስቀሩትም ይናገሩታል ማይሆን ከሆነ አይ እቺ ነገር ትቅርብኝ ይላል ሚሆን ከሆነ እሺ ችግር የለውም ግን ለማንኛውም እንደዚህ እንደዚህ የመሰለውን ስለሚናገር አይፈሩትም እነሱም የመሰላቸውን ይናገራሉ ማለት ነው የሚያጣላ ነገር አንድ ቀን ተናግሮት ያቁም ደግሞ የሚገርማቸው በድርጅት አንድን ሰው ክፎ ሆኖ ተነስቶበት አያቅም ምቀኛ እንዲች ነክቶት የሱላይማ አረብስ ማን ነው ሱላይ የሚነሳበት ነው የሚሉት ምክንያቱም ጥቅማቸው ነው ልዙ ከደሞዝ አንጻር ስታዩት በሌላ ክስት ልጅ አጎተች አይደለም እንደገና ደግሞ ከጥቅማቸው ጎን ለጎን እንደውም ጥቅሙን የሚበልጠው በፐርሰንት የሚበልጠው ሰብእናው ነው መልካምነቱ ሰራተኞች ሁሉ አዋታው ፍርጅ ገዝተውለታል የቤቱ ፍርጅ አሁን የሰራተኞቹ ፍርጅ ነው ሰራተኞቹ ናቸው የመጡለት ወደ ስንት ነው ቁልፍ ያለው ፍርጅ ያመጡለት እና ይህ ፍርጃው ከነሱ የመጣው ብሎኛል የቤት ስንገባ ማለት ነው ሲያሳየኝ ከዛ እንደምንም ብለው ሲያወሩ ስምን ሲሉ ለምን ያለ ርድምና አናስገባትም በ ኔ ልውረድ ትላለች ያለው ከኋላ ለምንድን የምትወርጁ በ እሷን ይዘናት ትሄድ ትቀራረብ ከኛ ጋስቲ ሁልጊዜ ሰርታ ብቻ ነው የምትሄደው እንጂ ብዙም ፊቷ ፈታ አይደለም ምናምን ስትል እሺ ግን በአትወርጂ ደስ ይለኛል አይ እኔ ልውረድ ትልና አንደኛ ትወርዳለች ናነ ቢ እኔ ወደ ሌላ ቦታ ነው የሚሄደው ትላታለች ነው እሺ ያመሰግናል ብላ መታ ትገባለች እሺ እንደ ነሽ ታክሲ እያለ እየነዳ እያያት ማለት ነው እንደዚህ ብሎ እያያት እና ላይን ግን ብለዋል ስራ ቦታ እኮ ይገናኛሉ በደንብ ግን ሰዎቹን ሲሸኝ በዛ አጋጣሚ ቤቷን የው ማለት ነው የት ነው ቤት ትንሽ ሰፈር ያልፋል እንደ የእኛ ሰፈር የትሞ ነው ሳይ ከቤት ወጥቼ በሚሄድበት ሰዓት እናንተ ከሆነ መንገድ ስትወጡ አያችሁ በጣም ቢያንስ የአደቃ መንገድ ተሳፍሬ ከሄድኩኝ በኋላ የእናንተ መኪና በጎን በኩል ከኋላችን ሲከተለን አየውና ሰፈራችሁ ቤት በኩል እንደሆነ አይቻለሁ ትለች ስለዚህ አሁን የእኛን ሰፈር አልፍ ነመሻኝሽ ማለት ላ ሴቶቹን ያወርዳል ጓደኞቹን ያወርድና እሷን ብቻ ወደ ቤቱ ያደርሳታል መንገድ ክራውድድ ይሆናል በጣም አስቸጋሪ ቦታ ነበረ ጨላለመ ለመመሻሸ ማለት ነውእና አደረሳት ቤቱ አድርሷት አመሰግናሉ ተለያይተው ተመልሶ መጡ በማግስቱ ደግሞ እንደገና ያው ይቀጥላል እንዲያለ እንዲያለት ውቁ እየሰፋ መጣና ማንኛውም ወንድና ሴት እንደሚተዋወቁት ቅርርነታቸው እየጨመረ እየጨመረ መጣ አጋጣሚ የሆነው ደግሞ በድርጅት ውስጥ ያሉ ሴቶች በፍቅር ጥያቄ የጠየቁትም የሉም በዚህ መልክም ያዩትም የሉ ሀሳቡንም ያቀረቡ በአይናቸው ምልክት የሰጡትም ሴቶች የሉ እሱም ምንሆን ያሰበው እግዚአብሔር የጣለልኝ ሴት ነች ብሎ ነው የሚያስበው ይህንን ሀሳብ ግን ሙሉ በሙሉ የሚያውቁት ዘበኛው ነበሩ ዘበኛው ናቸው ለሰውየው በደንብ አርገው የተናገሩት ሚስት አለው ወይ ትዳር አለወይ አረ ምንም ነገር የለም ጭራሽ በእንደዚህ ነ መልኩ የሚያስቡትም ሴቶች ያለ አይመስለኝም ምናምን ነው ያሉት ሰውየ ለዚህ ነችን ሴት ለሁሉም ነገር እንድትመች አርገው ያመጣት እንዲያስብ እንድትሆነው ሳይሆን እንዲያስብ አርገው ነው ያመጡት እና የተደገሰለትን የዲያብሎስን ድግስ አለመረዳቱ ብቻ ነው ትንሽ የሚያናደው እንጂ አካሄዱ በጣም መልካም ነበረ እውነተኛ ትዳር ቢሆን ኖሮ አካሄዱ ጥሩ ነበረ ምንም የሚዋጣለት ልጅ አለችም በተፈጥሯዊ እይታ ማለት ነው እንግዲህ መልሷ ከእሷ አፍ የሚወጣው መልስ ወይም ደግሞ የምላሷ ከለር ነው ልጅቷን በዛ ድርጅት ውስጥ ማንደሆች እንድትታወቅ ያደረጋት እና ከውበቷ ጋር ጎን ለጎን ደግሞ እሷም የምታንጸባርቃቸው ሀሳቦች አሉ ሰራተኞች እንዳትጫን ተነግሯታል አል ደሞ ገና ከዛኛ ስትመጣ እሱ እንደዚህ ነው ሰራተኞቹን የያዛቸው እና ከሱ የባሰ ደግ ለመሆን ሞክሪ ደግ ሆነሽ ግን በጣም ቅረቢውና ልጁ ፍጹም የማይረሳው የሆነ ስብ እና የማይረሳው የሆነ ፍቅር ጊዜ ከሱ ጋር እያሳለፍሽ ልጁ በቁጥጥርሽ ውስጥ እንዲሆን አርገሹ ቤቱን ማፈራረስ ነው ያሏት እንዴት እንደምታፈራርሰው እናያለን ማለት ነው ተቀራረቡ አብሮ ማምሸት ጀምሩ ያው እንደ ማንኛውም ሰው ገንዘብ ሲኖር ይበላል ይጠጣል ምን ይላል ክለብ መቆየት የሆነ ቦታ አራት መብላት መጠጣት ተጀመረ በጣም አሪፍ ነው ምናምን ተባለ በቃ ደስ የሚል ሁኔታ ለሆኑ ታዩ ልክ እሷ ከገባች ከምስት ነው ከስድስት ወር በኋላ ከስድስት ወር በኋላ አንድ ተጀመረ እሱም ምንድን ነው እምነት መጉደል ጀመረ በድርጅቱ ሰራተኞች ውስጥ እያየቻቸው ሰራተኞቹን እያየቻቸው የትኛው ሰራተኛ መጀመሪያ መባረር አለበት ብላ አተኮራሁ እንግዲህ ሰራተኛ ተቆጣጠሪ ነው የተባለችው ደግሞ አጋጣሚ ሆኑ ለተንኮል የሚመች ስራ ላይ ነው የመደባት እሱ አላወቀም የዲያብሎ ስራ ነው ከልጅቷ ጋር አብሮ የመጣ መተት አለ የመተት ስራ አለ ዲያብሎስ እንዴት አብሮ እንደመጣ የልጅቷ ውበት በራሱ መተት የሚባለው ባይኖር እንኳን ባይኖር እንኳን ልጅቷ በራሷ ብቻዋን ታፈራርሰው ነበር ያን ቤት ግን መንፈሱ መኖሩ ደግሞ የበለጠ ብዙ ነገር ነው የጎዳው ለምን ስትሉ ይሄ ልጅ እምነት እየጣለባት መጣ እኔ እንኳን ባልኖር በዚህ ቦታ ላይ ልትሰራ የምትችል የኔን የስራ ድርሻ የምትካፈል እሷ ነች ግን ስራውን በደንብ እያስተማርኳት ነው እያስለመድኳት ነው አንድ በአንድ ሁሉ ነገር አስተምራት አለውእና ቅራ ላቸው ጊዜ ምንም አሉ የትምህርት ደረጃ ይሄ ነው እያንዳንዱን ስራ አሳያት ምን እንደምትሰራ እናንተም ደግሞ ምን እንደምትሰሩ ንገሯት ይህ ነው የኔ የስራ ድርሻ ላፊነት ብላችሁ ንገሯት ብሎ ቀድሞ ሁሉ ነገር ስለነገራቸው አውቃለች ምን ቢበላሽ የትኛው ሰራተኛ እንደሚባረር ምን ዕቃ ቢጠፋ እምነት ማጉደል እንደሚመጣ ስለተረዳች አንድ ሰራተኛ ወጣ በእምነት ማጉደል ሲፈተሽ የሚገኘው ነገር አንድ ብር ተዉት ሲፈተሽ ምን ተዉት በየልጅቱ ያለ ችግር ነው እሱ ወይኒ ምን ሆኖ ነው እንደዚህ ያደረገው ተባለ ልጁ ደንግጧል ምን ወኝ ነው እንደዚህ ያረኩት ግን በጣም ይገርማል ይሄ ነገር እኮ እኔ ሆን ብያስብ ቢሆር የሚያረኩት አለ በጣም የሚገርማቸው ነገር የእውነት ልጁ እንዳደረገው አመነ አድርጎታል ግን ለምንደው እንደዚህ ያረኩት ብሎ ነው የጠየቀው አንዳንድ ጊዜ ማን ከተተ ቢመስቀያ ውስጥ ብላችሁ ነገር ተከ ሲባል ያን ይሄ ነገር የሆነ ሰው ተንኮል ነው ምናም ልትሉ ትችላላችሁ እንደዛ እንዳይባል እንዳደረገው እንዲያውቅ እንዲያደርገውም ተደርጎ ነው የተላቀው ማለት ነው የልጅቷ እዛ ድርጅት ውስጥ መቀጠር ሁለት ነገር ነው ልክ እንደ እባቡ ማለት እባቡ ሁለት ምላስ ነው ያለው አንደኛ በጸባዩዋ በስራዋ በውጤቷ በእምነቷ ነው ሁለተኛ ነገር ደግሞ መንፈስ ተሸክማን የገባችው መንፈስ ተሸክማ መግባቷን ግን ራሷ ማታቀም ትልቁ ነገር ደግሞ ጥፈነቱ ደግሞ ይሄ ነው ሰውየው ከመንፈስ ጋር እንደላካት አታቀም ሂጂስቲ ስሪን ያላት ጋብዟታል በልታለች ጠጥታለች ምን ብላለች ያኛው የምቀኛው ድርጅት ባለቤት ማለት ነው አንድ ጊዜ ነው በቃ የሆነች ስራ ሰራ ከዛ ላካት ሰውየው እንዲያም ከዛ በኋላ እንዴት ነው ምናምን ብሎ ዝሙሉ ይጠይቃል እንጂ ምንም በቃ ምንም ነገር የሆነ ጊዜ ላይ እንደሚፈራርስ እርግጠኛ ነው ለምን የመንፈስ ስራ ነው ይሄ የችሎታ ጉዳይ አይደለም የመናፍስ ሴራ ነው የልጅቷ ችሎታ የሚታይበት ነገር አይደለም ልጅቷን እንደ ፈረስ ነው ያደረጋት ፈረሱ ላይ የተቀመጠው ዲያብሎስ ነው ማለት ነው እና እምነት እየጣልባት ቤቱ የልጅ አብረው መምሸት እሷን ቤት እየሄደ እንደዚህ ም ስለተጀመረ በቀጥታ ይሄ ልጅ ረፍት ማድረግ እፈልጋለሁ ለአንድ ለሁለት ቀን ለሶስት ቀን ያክል ቤቴ ትንሽ በጣም ጫና በስቶብኝ አይምሮ መረጋጋት አለበት ብሎ እቤት ረፍት ማድረግ ይጀምራል እንዴት ነው እያለ እየተደዋወሉ ማለት ነው ግን እቤትም ሆኖ እረፍት የለኝም ለ ህሊና አያርፍልኝም ዝም ብሎ ስጋዬ ነው እንጂ የሚተኛው ሶስት ቀን አራት ስጋዬ እንደው ተጋደመ እንጂ አይምሮ አያርፍም እዛ ነኝ ያለሁት ምን ነው እዚህ ነው ያለሁት ተኝቻ አለው አልጋዬ ላይ ከተኛሁኝ እቤቴ ሶፋዬ ላይ ሆኝ በቃ ሀላፊነቱ እንደሷ ከሰጣዎት ደሞ ለሰው ድርጅት ይህን ያክል እንደዚህ ማሰብ የለብኝም ብሎ አንዳንድ ነገሮችን ቀስ ብሎ ይወላል አለ የባለቤትነት መብት ይሰማው የነበረ ልጅ ወይም እንደራሱ ድርጅት ያየው የነበረውን ነገር አሁን ድጅቷ ስትመጣ አብረው ስሰራ ምን ስትል ደግሞ ለሰው ጤነት ይበልጣል ምናምን ምናምን ብሎ ዝም ብሎ ተኝቶ ቴሌቪዥን ማየት ፕሮግራም ማየት ወይ መተኛት ምናምን ውስጥ መዋል ጀመረ እና ከስራ እሷ ስትወጣ እሱ ጋር መቀራረብ ጀመሩ ምናለች በቃ እና ተነግረዋለች ሎልህ ይሄ ሰራተኛ አንተ ደሞዝ ጨምረህላቸውም እንዲሆንላቸውም ግን እምነት የላቸውም እንዲ ያደረገ እያደረገ ነው ዝም ብለ አድርገው ሌብነት የለበትም ግን በግድ የለሽነት ኪሳራ ውስጥ ሊከት ይችላል አስጠንቅቀው ትላለች ግን የሰራችሁ ተንኮል ስላለ ነው ምን አይተሽበት ነው ያየሽን ግዛክት ያየሽን ነገርኝ ይላታል አይ ያው አንተ ብቻህን ስለሆን አምነኛል ብለህ ስለምታስብ ወይም አምናቸዋል ብለህ ስለምታስብ ነው ስራው የሚሰራው ከኪሳራው ይልቅ ትርፉ በጣም ኃይለኛ ስለሆነ ኪሳራውን ብዙም ስለማታሰብ ሆነ እንጂ ይህንን ብትቆጣጠሩ እጥፍ ትርፍ ይኖራል አላት ንገርኛ አላት እና ያለውን እንግዲህ ስራ መናገር የለብኝም ያለውን ነገር አብራርታ ስትነግረው ልጁ ሲመረመር ሲጠና ሲታይ በጣም ብዙ ነገሮችን አበላሽቷል ፌል አርጓል እሱም ተባረረ ከዛ ሰራተኞቹ ቅር እያላቸው መጣ ዋና ዋናዎቹ ወደ ዋናዎቹ ወደ ላይ እየቀረበ መጣ ሰራተኛ ሲባረሩ ያው ሰራተኛ የምተካቱ አይቀርም አዳዲስ ሰራተኛ ይተካል ግን አዳዲስ ሰራተኞቹን ደግሞ እሷነች የምትቆጣጠራቸው ሰማለ ለዚህ ድርጅት ውስጥ እንዲ ይ ነገር እየተከናወነን ያለው እና እሱ የቀጠራቸው ሰራተኞች ደግሞ እንዲህ ናቸው እናንተ እኔን የምትሰሙኝ ከሆነ እኔ የምላችሁን ማዛችሁን የምታደርጉ ከሆነ እኔ እንዲጨምርላችሁ አግባብ አግባባለሁ እኔ ቦታው ላይ ስቀመጥ ደግሞ እናንተ እንደፈለጋችሁ ትሆናላችሁ ትላችኋለች እሺ ሲገቡ እነሱ እሷን ይሰማሉ እሷ ደግሞ ከእሱ ጋር ክሎዝድ ሚስቱ እንደሆነች ፍቃኛው እንደሆነች ነው የሚሰሙት ግን ግራ ይጋባሉ ደግሞ በአንድ በኩል አዲስ ሰራተኞች ናቸው አስቡ ከዛ ግማሽ በግማሽ አዳዲስ አዲስ ሰራተኛ ተቀየረ በቃ በአንድ ዓመት ውስጥ ማለት ነው አንድ ዓመት በምናምን ውስጥ ደነገጡ ሁሉም ሰራተኞች መደዋወል ጀመሩ ይቺ ልጅ ከመጣችበት ጊዜ ጀምሮ እንደዚህ ሆነናል ነገሮች ተቀያየሩ ሳይታወቅ ቀስ እያለ እየተለወጠ መጣ እያሉ ለቦርዶቹ ማሳሰብ መደወል ደብዳቤ ማስገባት ምናምን የአገልግሎታችን ገንዘብ ይሰጠን ሲባል ይሰጣቸዋል የአገልግሎት ገንዘብ የሚገርማቸው ይከፈላቸዋል ግን አዳዲስ ሰራተኞች ሲገቡ ደግሞ ድርጅቱ ሊጠቀም ሳይሆን ሊከስር የሚችልበት ሊጎዳ የሚችልበትን አሰራር ውስጥ እየከተተቻቸው እነዚ አዳዲስ ሰራተኞች እሷ በጎን ገንዘብ ትሰጣለች እንዲህ እያረገ እየወረደ እየወረደ ጭራሽ እንዲታመም የሚያስገድድ እሷ ብቻ ዛ ድርጅት ቦታ እንድትገኝ የሚያደርግ ሲስተም ሰራች ምንድነው ታሞ ቤት እንዴት ያደረገችው ሰውነቱ ላይ ትኩስ አለቀቀበት የበላው ነገር አልተስማማውም ሰውነቱ እንዳለ ግርብጥብጥብጥ አለ ከዛ ሰራተኞች ሊጠይቁት ይሄዳሉ እነዛ የተባረሩት ሰራተኞች ሁሉ ሳይቀሩ አንተ ብታባረርም እኛ ግን ስለ መልካምነት መተን ጠይቃለን ግን ምን አድርገን ያባረርከን ነው ሲባ ጊዜ ያው የሚታወቅ ነው የሚታይ ነገር ነው በቃ ስራችሁን በታም አይነት አልሰራችሁም ታዲያ እሷ ከመጣሽ በኋላ ነው የምታቀው እኛ አንተ እያለህ የጎደለብህ ነገር አለ ለምንድ ነው ቢያንስ ቢያንስ እንኳን ነገሮች እያሉ እያወሩ እሷ ስትመጣ ጸጥ ይላሉ ከዛ ተነስተው ውልቅ ብሎ ይወጣሉ እንዲህ አይነት ነገር ተፈጠረ አንዳንድ ጊዜ እሷ ከስራ ስትመጣ ስትገባ ወደ ሱ ቤት ሰራተኞች ሊጠይቁት ከመጡ ተነስተው ይወጣሉ አንዷ እንዲያውም ሰድባት አለች አንቺ ከመጣሽ በኋላ እንደዚህ ነገ ተፈጠሩ ምናምን ብላ ተላታለች እሱ ፊት ማለት ነውእና ከዛ አይምሮን ይነከዋል በጣም ይደነግጣል ምንድን ነው ይሄ ነገር እውነትም በትክክል እሷ ከመጣሽ በኋላ ነው የሆነ ያለው ግን እስቲ ሁኔታው ላጣር አይልና ልጅቷን ማመን ጀምሯል ብያቸዋል በቃ አምኗታል እንደሚስትም ሆናለች በፍጹም አታስታውቅም እኮ መጥፎ ልጅ ልጅ አትገምቱም ለምን ማስረጃ ይዛ ነው የምትቀርበው ማስረጃ ደግሞ አሳማኝ ማስረጃ ነው ግን አሳማኝ ማስረጃ የተፈጠረው በምንድነው በመናፈስቶቹ ተንኮል ሰራተኞቹ ላይ የሚሰራ ስራ አለ መንፈሶቹ ሄደው ሰራተኞቹ ላይ ያርፉና ከዛ በኋላ ሰራተኞቹ ኪሳራ ይገባሉ ወይ ያበለሻሻሉ እምነት ማጉደል የሚባል ነገር መጠ ጭራሽ ስብሰባውን የምትመራው ቦርዱን የምትመራው እሷ ሆነ ቁጫለች እሱ ታሞ አንድ ወር ከ 1 ቀን ጸበል ቦታ ውሰዱት ፀበል መጠበቅ አለብህ ምታመል ምናምን ምናምን ሲባል እቤት የሆነ አገግም መታከም ያለብህ እዚህ ነው አንድ የስነ ልቦና ባለሙያ ወይም ደግሞ ሳይካትሪስት ይጠራል እያለች ወደ ፀበል እንዳሄድ ትከላከላለች እሱ ቤት እንዲሆን ማለት ነው ለምን አፈራርሰል ነው ከዛ ቦርድ የቦርድ አባላቶቹ ስሙታ እየቀረባቸው ቀረባቸው መጣና እሱ ጋር ይደውላል ምንድነው እሱ የተፈጠረው አዲስ አዲስ ወሬ እየሰማን ነው አዲስ የገባችው ልጅ ከመጣች በኋላ የሰራተኛ ቀነሳና የሰራተኛ ለውጥ እየመጣ ነው ምንድነው የበደሉ ሰራተኞች አለው ወይ እየመጡ ስሙ እያቀረቡ ነው አሳማኝ ምክንያት አለ ወይ ሲባል አዎ ብሎ እንደምንም ብሎ ተነስቶ ከታመመበት ሄዶ ቦርዱ ላይ ያቀረበ አሳማኝ ምክንያት ነው አይ እነዚህ መባረር አለባቸው ተባለ በእውነት በቃ የሚገርማችሁ ነገር ውጤታማ የሆነ በትክክል ውጤታማ የሆነ ድርጅት አሳማኝ በሚመስል የምትሃት አሰራር ድርጅትን የሚያክል ነገር ማፈራረስ ተጀመረ ኪሳራ ውስጥ መግባት ጀመረ ሰራተኞቹ በአግባብ አይሰሩም እነዛ የቀሩት ያልተለወጡትና ያልተቀይሩ ሰራተኞች ጓደኞቻቸው ሲባረሩ ሰጥ ለጥ ምንም እንካን እንዳይገኝባቸው በጥንቃቄ መስራት ቢጀምሩም እንኳን አልጠፋም ከዛ ውስጥ በጣም ታማኝ የተባለች ሴትዮ ተባረረች ጭራሽ በእምነት ማጉደል የማያስጠይቅ ስራ ውስጥ ነቻለች ስራው ራሱ እምነት አጎደለች የማያስብል ቦታ ነው እሷ ስትባረር አወቁ በቃ ነቁ አይ በቃ የሆነ ችግር አለ ይቺ ልጅ የዚህ ልጅ ቦታ ወስዳ እሷ በቦታ ላይ እንድትቀመጥ የተደረገ ሲስተም ነው እሱ ራሱ ባስገባት የሆነ ችግር እየፈጠረች ነው ተብሎ ተደውሎ ቢነገረው አረባካቸሁ እንደዛ አይደለም ብሎ አእምሮ ተቆጣጥሮታል በቃ መናፍሶቹ ልጁን አእምሮን ተቆጣጥሮታል ታበለዋለች ታጠጠዋለች ትጋብዘዋለች ቤተሰቦቿን ታስተዋውቀዋለች ቤተሰቦቼ ናቸው ብላ ማለት ነው ታስተዋውቃለች ግን ሌሎች ሰዎች ናቸው የምታስታወቃቸው ደግሞ የት ነው ሆቴል ወየሆነ ቦታ ነው እንጂ መኖሪያ ቤት ውስጥ አይደለም ትጠራቸውና ታወቃቸው ምናም ብላ ማታ አካባቢ ላይ በልተወጣጠተው ይለያያሉ ይበተናሉ በጣም ይገርማል ልጅቷ ሙሉ በሙሉ ራሷን አታቅም ነበረ እሱ ግን የሆነ የሚረዳው ነገር አለ ለምን አልኳቸሁ እዛ መስሪያ ቤት ውስጥ የእግዚአብሔር መንፈስ አለ እግዚአብሔር መንፈስ አለ መጥቡቅ ዮሐንስ ይከበራል የመቤታችን ቅዱስ ኪዳን ነምረት ወይም ደግሞ እንደዚህ እንደዚህ በዓላት በሚሆኑበት ሰዓት ወይም ደግሞ ንግስ በሚሆኑበት ሰዓት የሆነ የሚደረግ ነገር አለና ተመራርቀውም ብሎ ነው የሚለት እና እሱ በታመመበት ወቅት ግንቦት አንድ የመቤታችን ልደቷ ጊዜ ት ይባል ተብሎ መስሪያ ቤት ውስጥ ነገር ይዘጋጅ ተብሎ ከግማሽ ቀን ከሰባት ሰዓት በኋላ እስከ ስራ ሞጫ ሰዓታቸው ድረስ ይሄ ምንድ የሚባለው 11 ሳለ ሲሆናል ወደ ቤታቸው የሚሄዱት ከዛ በፊት ነው እነሱ ደግሰው መበተን የፈለጉት እና መየቤታቸውም ስለሚያከብሩ ማለት ነው እና ፍየል ምናምን እንደዚህ የሆነ ነገር ገዝተው ቡና ያው እንግዲህ በቸን በየቦታው ባይፈቀድም ቡና አፍልተው የሆነ ነገር አድርገው በጣም ጦራጎ የሰራተኞቹ ሲያዘገጃጁ ምንድን ነው ስፋ የተለመደ ነገር አለ በቃ ችግር የለውም ብለው ማዘገጃጀት ጀመሩ ይሄ ሴሪሞኒ ለሷ ጥሩ ጊዜ ነው የሆነላት ከዛ ሙዚቃ ይከፈት ተባለ እንዲሁም ቢራ መጣላቸው ጨመረች በደንብ እንዳትጠረጠር ነው እንግዲህ እሷም አታቀም እኮ መንፈስ ነው ላይ ወደሚሰራው ቢራ መጣ ይበላ ይጠጣ ተባለ ሙዚቃ በኋላ እንደምንም ብሎ ይምጣ ተባለ ባለታሪካችን እሱም በላዳ በንትን መጣ በራይድ በኮንትራት መጣ ከዛ እዛ እነሱ መካከል ተቀላቀለ አብሮ መጫወት መጨፈር በቃ አንድን የሚያከብሩት የተለመደው ማለት ነው ምንም እንኳን ባይፈቀድም ብያቸዋለሁ ያንን እያከበሩ እያለ ነገሮች ሰላም እንደሆኑ ሁሉ ነገር ተረዱ እና በእሷና በእሱ መካከል ያለው ሪሌሽን ጥብቅ ቁርኝነት እንዳለው ሲያውቁ አይ በቃ ወይ በሲስተም እያስወጣን እያባረረን ይሆናል ብለው አሰቡ ፈሩ እሱ እኛን ማባረር ከብዶት ልጅቷን እያጋፈጠ ይሆናል እንጂ ምንም ሳናጠፋ እንደዚህ ሊያባረረን አይችልም ብለው ያወራሉ ቁጭ ሁ ሆኖ ሲያወሩ ተመልከቷቸው እንዴት እንደሚሆኑ ሆኑ ሁለቱ ምናም ይባባላሉ ሄዳ ጠገቡ ትቀምጣለች እጁን ትይዘዋለች አላል በቃ እንደ መስራቤት ሰራተኛ ሳይሆን እንደ ሚስት ነው እየሆንች ያለችው ይሄ አንድ ለእሷ ጥሩ ነገር ሆነላት ለነሱ ግን አንድ ጥርጣሬ ነው የፈጠረላቸው እና አንድ ካህን በዛ በኩል ያልፋሉ በድርጅቱ አካባቢ በኩል ኑ አባታችን ድፈውን ቁረሱልምና ይሏቸዋል እሺ ልጅ ብለው አጥሩ የመንገዱ አጥርና እነሱ ፕሮግራም ያቀርቡበት ድርጅት ውስጥ ያለው ዛፍ አካባቢ ተቀራራቢ ነውና አባን ጥሯቸው ጥሯቸው ተብሎ ይምጡ በቃ እንዲያውም በጉን በስማም በሉልን እንደገና ደግሞ ሲባል አይ በጉን እንኳን እናንተ ረዱት እኔ ዳቦውን እንትልበልላችሁ ብለው ዳቦውን በስማ በወልዶስ ቅዱስ ብለው ጸበሉ ውሃውን ባርከው እንግዲህ በእኛ ገር አሉሳቸው የእግዚአብሔር መንፈስ ነው እሳቸውን በዛ እንዲያልፍ ያደርጋቸው የእግዚአብሔር መንፈስ ነው መንፈስ ቅዱስ ነው በቃ ይሄን ያደረገው መንፈስ ቅዱስ አጋለጠ በእውነት ንምላቸው ትልቅ ስራ ነው የሰራው ዘበኛውም ነበሩ በዛ ቦታ ላይ ከዛ ጸበሉንም ምኑንም ከባረኩ በኋላ በሉ ልጆቼ እንግዲህ የመቤታችን ልደተዋ ለሁላችንም ህይወት ነው ላስተምራችሁ እንግዲህ እኔ ወደ ቤት ሄጄ ልተኛ ነበረ እንግዲህ ዛሬ ደግሞ ግን አንድ ነው ሁሉም ቦታ እየተከበረ እናንተ ደግሞ ቀደማችሁ ገና ገና ከሰባት ሰዓት ከስምንት ሰዓቱ ካአሁኑ እያከበራችሁት ነው ሲባል አይ ካአሁኑ ማክበር የጀመር ነው እኛ በየቤታችን ስለምንበታተን ካአሁኑ እናክብር ብለን ነው ሲሆቸው ጊዜ ይሽበሉ በጆጎ ሀምጡና ጸበል ልርጫችሁ ይላሉ ምክንያቱም ሁሉም ክርስቲያን ነው ኦርቶዶክስ ነው አጋጣሚ ነው እንግዲህ በድርጅት ውስጥ ሙስሊም አልነበረም አጋጣሚ ነው ይሄ ጴንጤም አልነበረም ሁሉም ኦርቶዶክሶች ናቸው ይሄ አጋጣሚ ጉዳይ ነው ያ ነገር እንዳይመስላችሁ እና እሱም ራሱ ይገርመዋል ምን አይነት አጋጣሚ ነው ይላል አንድ ጴንጤም አንድ ሙስሊም ወይ ሌላ ሃይማኖት ተከታይ እንኳን ይልም ኦርቶዶክስ ናቸው እንዳለ ኦርቶዶክስ ሆነው ወጣ ገበያ ቢሆንም ኦርቶዶክስ ናቸው ኖርማል ክርስቲያን ማለት ነው እና ጸበሉ ከተባረከ በኋላ በሉ በየተራ ሁሉ ሲረጩ ልጅቷ መሸሽ ጀመረች መጣው ሽንቴቱ ሽንቴው ወጣሪ ማምላት ሄዳለች ከዛ እሳቸው ፀበል በታች የጨረሱ መስሏቸው ቁጭ ብለው እሺ እንዴት ነው አይ እንዶ ወንጌሉን ማሳጠርኩባቹ ሙዚቃቹን ዳትጮቱ ነው አሁን ልጅ ካለውኝ እኮ እናንተ በደንብ አትጨዋወቱም ምናምን ይላሉ አይ ችግር የለውም አባታችን መሄድ ከፈለጉ መሄድ ይችላሉ እኛ ግን ያው አብረውን ቢሆኑ ደስ ይለናል ሲባል እኔ ረፍት ማድረግ ይፈልጋለሁ ልሂድ ዳቦን ባርኬላቸዋለሁ እዚህም እንደማየው ከሆነ ደግሞ ጠላ ተጠምቃላቸሁ ድርጅት ሲሉ ጊዜ አይ ጀሪካን ለካ አንዳንድ ቦታ ተጀምሯል ሀያ ጀሪካን ጠላ የሚጠምቁ እናቶችን እያስጠመቁ እያመጡ በየድርጅቱ ያከፋፍላሉ እንደዚህ በአል ምናምን ሲሆን ይገዛሉና ያን ያንን ጠላ ያከፋፍላሉ እና እንደዛ አርጓ አምጥተው ነበረ እና በእርግጥ በእያንዳንዳችን መስሪያ ቤት ውስጥ ያሉ ችግሮች ይኖራሉ ይሄ ግን እንደ ምሳሌ እንዲሆናችሁ በጣም ተንኮለኛ የሆኑ ሰራተኞች ሲኖሩ እግዚአብሔር ገስጽ ብላችሁ ለዛ ሰው ልጸልዩለት ይገባል በጣም የዋህ ሰራተኞች ሲኖሩ ለዛ ሰውም ልትጸልዩለት ይገባል ምክንያቱም የዋህ ከመሆኑ በጣም ቅን ወይም ደግሞ ስለ ተታሪ ከመሆኑ የተነሳ በቡዳ ወይም በክፉ በመቀኛ ሊበላ ይችላል ክፉ ከሆነ ደግሞ ያ ሰው በጣም መቀኛና ተንኮለኛ በጣም ሰራተኞች በሱ ምክንያት የሚባረሩ አለቅነቱ በጣም ከባድ ከሆነ ለሰራተኞች የማይመች ሰራተኛ ከሆነ ደግሞ ችግር ይኖርበት ይሆናል ወዶም አይደለም ብላችሁ ማሰብ አለባችሁ ተጽዕኖ ተፈጥሮበት ነው ልጅቷ እንደዛ ነው እና ጸበል ረጭተው ጨርሰው በሉ ሊሄድ ነ እንግዲህ መሄድ አለብኝ ሲሉ እሷ ከሽንት ቤት ከርቀት በመስታወት እያየች ነበር እና ይህን ሁሉም ነገራችሁ በኋላ የተፈጸመው ነገር ስለነገረች ሆነ ልክ መጨታቸውን አቆመ ቁጭ ማለታቸውን ስታይ መጣች እንዴ እሷ አልተረጨችም አልተረጨችም ብሎ ሰራተኞች አጋለጧት ያልተረጨችነ ጊዜ እንደሆነ የታወቀ ነገር ነው በጣም ደስ ይላል አባታችን መላከ ከመንክራት መምር ግርማ ደግሞ የጻፉትን መጽሐፍ ያነበቡ እኛ አባት የሁሉንም አጥማቂ የሚባሉትን ሆነ የሚፈውሱትን ወይም ተአምረት የሚያደርጉ አባቶች የሚባሉትን የሁሉንም ኢንፎርሜሽኖች በሞባይላቸው የሚከታተሉ አባት ናቸው ዘመናዊ ቴዎሎጂ የተማሩ ካህንነታቸው ከጥንቱ ጀምሮ እስካሁን እስካለው ስልጣኔ ድረስ ያካተተ ጥሩ ስብና ያላቸው አባት ናቸው በሞባይላቸው ዩቲብ ይከታተላሉ ዜና ያዳምጣሉ ወቅታዊ ኢንፎርሜሽን ይከታተላሉ ከዛ ልክ ስትር በተበሳት ምነው ምን ናል አሉት ገና ሳይረጩት እኮ ነው ጸበሉ እንደዚህ እንደያዙት እንደዚህ በቃ ጸበሉ እንደዚህ እንደዚህ ይዘውት እንደዚህ ይዘውት ምን ነው ምን ነው ተጫነኩ ማን ናንተ ጊዜ ስሙን ቀጥታ ተናገረ ገና ሳትረጭ ምን አልከኝ አሉት ስሙን ተናገረ እኔ ምቀኘው እገሌ ነኝ ብሎ ስሙን ተናገረ እንዴ ታዲያ ምን ታደረጋ ለእሷ ጋር ይህ ነው አፍርስተ ብዬ ነዋ አፍርስተ ብዬ ነው የተናጉት አለ ገና ምንም ሳይነቁት እኮ ነው በል እንደዛ ከሆነ ችግር የለውም ትናገራለህ ምኑን አፍርስ የተባልከው ትዳሩ አለው ሲጊዜ አይደለም ይህን ድርጅት አፍርስተ ብዬ ነው ሲጊዜ አሉ ሰራተኞቹ እንዳለ ደነገጡ ጨዋቷን ሲሰሙት ፑንቀነሱት ወዲሁ ቅንስ ያደረጉት ደነገጡ ሁሉም ደነገጡ ይህ ወንድማችን ታሟል ብያቸዋሉ እያለ ምንድ ሰማምምሮ ደንግጦ ተነስሁሉም ደነገጡ ይህን ድርጅት አፍርሰቢ የተላኩት የእሱ ባለቤት ነኝ ደነገጡ ሞባይላቸውን ወቅተው መቅረት ሲጀምሩ ሌሎቻችሁ እንዳትቀርጹ ተባለ እኔ ብቻ ላይ የሚቀርጸው አደራ በእግዚአብሔር ደብቃችሁ እንዳትቀርጹ ማንም ሰው ደብቆ እንዳይቀርጽ አለ እያለቀሰ ነው የቀረጸው የሚገርማቸው እያለቀሰ እንደዚህ ሰው የምታወራውን ነገር በሙሉ ዝቅዝቃጎ አዳመጠ በድርጅት ደረጃ ማለት ነው በድርጅት ደረጃ ያደረጋትን ነገር በሙሉ ተናገራል የሰላቢ መንፈስ ነው አውድም አበላሽ አፈራርስ ተብሎ የተላከ መንፈስ ነው በበሬ ነው የበሬ ትልቅ በሬ ታርዶ የበሬውን ስጋ ከመበላቱ በፊት ለልጅቷ ከወይን ጋር ተቀላቅሎ የበሬው ደም እንዲሰጠት ነው የተደረገው የበሬው ምሳሌነት ትልቅ ድርጅት መሆኑን ለማሳየት ነው ያን ድርጅት ደግሞ ለማፈራረስ የተጠቀሙበት ሲስተም ነው ያንን ትልቅ በሬ ዘርጥጠው ነው ሲታረድ ራሱ ደብተራው በዘዛ መንገድ የታረደው ተዘርጥጠው እንዲጣል ተደረገ ሲወድቅ ወዲያውን መጥተው እንዲያርዱት ነው የተደረገ በሬው ራሱ አስተራረዶ አስቡት ቤተሰቦች የድግም አስተራረ ነው የድርጅቱ አወዳደቅም በዛው በሬ ውስጥ አለ ያንን ደም ወስዶ ደግሞ ለዚች ልጅ ነው የተሰጣት በውስኪ ነው ቀላቆ የሰጣት ሰውየ እንዳይነቃ ተደርጎ ከሰከረሽ በኋላ ነው ራሱ የተሰጣት በመጠጥ ነው የገባው ከነጋ በኋላ ግን መጠጥ ከዚህ በኋላ እንዳጠጭ የተባለችው ለምን ስትል እንዳትቀባጥሪ ከጠጣሽ ሚስጥር ታወጫለች ስለዚህ እንዳትቀባጥሪ ተብላ ትላ ባይምኗ የምታገናዘባቸው ነገሮች አሉ ግን ለምንድን የተላኩት ብላ ምንድ የምታስበው ነገር የለም እዛ ድርጅት ግቢ ከዛ በኋላ ነገሮች ካለች ይሸልምሻለ አይነት ነገር ነው ተልኮ ግን በላ ላይ መንፈስም ስለተላከ ተጽዕኖ አለ እንዴት እንደዚህ ይደረጋል ለምንድ ይሄ ነገር የሚሆነው ብላ እንዳታስብ አይምሮ ታይዟል የሆነ ጊዜ ላይ የሆነ ጊዜ ላይ ጠዋት የማርያም ቀኖ ተብሎ ሻማ ተበርቶ ልክ ወደ ቢሮ ስትገባ ከበር ላይ እንደዚህ ብላ ተመልሰች እና ተመልሳ መጣች ምን ነው ሲሏት ጊዜ ይ ምንም ነው አለች ይህን ያስታውሳሉ ወደ ቢሮ ልክ ስትገባ እንደዚህ አለች የማርያም ቀኖች ሳርጎዝጉዘናል ሻማ ብርተናል ሰራተኞች ተሰባስበ ጠዋት እስከ አራት ሰዓት አካባቢ ድረስ በቃ የነበረ ሁኔታ ትንሽ አንዳንድ ችግሮችም ነበሩ ግርግር የሆነ ግርግር ተፈጥሮ ነበረ በፖለቲካ ምክንያት ና ስለሱ እያወራል ነበር ሚሉትነሱ እና ድንግጣ ግን ወደኋላ መለስ አለች ፊትለፊት የማርያም ስዕል ነበረ ሁላችንም ኦርቶዶክሶች ስለነበርን የማርያም ስዕል እንዳለጠፍ የሚከለክለን ምንም ሀይል አልነበረም የመንግስትም የግልም የምንም የግጅትም ሀይል አልመጣብንም ብለው ስለሚያስቡ ማለት ሆነ ጸበል እየረጩ ማና ንተ እያሉ እያናዘዙ በደንብ አርገ ቀርጸው ከጨረሱ በኋላ በአሉ አለፈ በማግስቱ በወርዱ ተሰበሰበ የተባረሩ ሰራተኞች በሙሉ ተጠሩ ተደውለው ተጠሩ አንዳንዶቹ ተናደው ወደ አርብ ሀገር ሄዱ አሉ በፕሮሰስ የአገልግሎት ክፍያ ይሰጠም ብለው ሲሉ የአገልግሎት ክፍያ ተሰጥቷቸው ያንን ገንዘብ ተቀብለው ስለነበረ ወደ የራሳቸው ስራ ተሰማርተ ነበር ግን ኑ ጉድ ስሙ ስለተባሉ ሁሉም መጥተዋል አዳራሹ ጢም ብለው ሞልቷል ሌሎችም የመጠዋሉ እና ተከፈተ ግን የሁሉም ሞባይል ተነጥቋል ማንም ሰው ይሄን ኢንፎርሜሽን እንዳያወጣው ተብሎ ሞባይላቸው ተነጥቆ ጠረጴዛ ላይ ልክ እንደ ሃይላንድ እንደ ብፌ ምግብ ማለት ነው ሞባይላቸው ተደርድሮ በየስማቸው ተጽፎ ማንም ሰው እንዳይቀርጽ መቀረጸ ድምጽ ይዞ እንዳይገባ ድንገት ነው የተደረገው ለምንድን ነው ይሄ ነገር በጣም ከባድ ነገር ነው ለፍርድ ቤት እንዲመች ምክንያቱም ፍርድ ቤት ሳይከሰሰው ሰውየ በፌስቡክ በሆነ ነገር ቢለቀቅ ችግር እንዳይፈጠር ነው ከዛ መንግስት ጋር ሄደው ቢከሱ ምን ቢሎ ምን ቢሉ ተቀባይነት አላገኙም እሱ በፊት አንድ ረገ ልንገራችሁ ሰራተኞች በተሰበሰቡበት በስክሪን ይታይ ተባለ በስክሪን ታየ ጩኸቱ ልጅቷ ማለች ዛ ቦታ ላይ

ካወቀች ትጠፋብኛለች ትርቃለች ብሎ ስላሰበ ድንገት ወንጀልም እንኳን ካለ ለፖሊስ ለማመልከት እንዲመችም ብሎ ነው እና ተጠራጥሯታል ፈርቷታል ራሱ ምን ለፍልፎ ይሆን አለችው አረ ምንም አለፈለፈም አላት ምንም አልፈለፈም ዝም ብሎ በቃ ወደኋላ በፊት ማንመን መተት እንዳደረገብሽ ምናምን ያለፈለፈ ሲላት መተት ተደጉብ ነው ምን ምን ምንም ዝም ብሎ ቃል ላለ ነው ያንድ ቀን ነግሻለው ችግር የለውም

በውስኪ ግን የበሬውን ደም ከጠጣች ጊዜ ጀምሮ ምን እንደተፈጠረ አጠቀ ስለዚህ እዚህ ድርጅት ከተቀጠረች በኋላ ደግሞ አሁን አይምሯ ስለተከፈተ ሰራተኞቹን በአግባብ በውል ታቂያቸዋለች እንዲላት እንዴት ስት ነው አይ ከተፈወስሽ በኋላ ከዳልሽ በኋላ አይዞሽ እግዚአብሔር ባርሽ አይዞሽ ማም እያሉ ሰላም ሲሉሽ ጊዜ ሁሉንም በመደነቅ አይነ ምታያቸው በመገረም አይነ ምታያቸው እና የሆነ እንደ አዲስ ሰራተኞቹ ማን ይሄ ብለሽ ሁሉ ጠይቀሽኛል እና ከልብሽ አልነበርሽም አይምሮሽ አልተስተካከልም ነበር አሁንም እራሱ አይምሮሽ አልተስተካከልም ሰራተኞች ግን አሁን በትክክል በነጌት ትቻለሽ አላት እንዲህ ምን ችግር አለሁ ተቀጥረሻል ብለኛል ስለዚህ የጄል የድርጅቱን ሰራተኞች ልታወቃቸው ትላለች ምን እንደተፈጠረ ለማወቅ ነገለች እሷ በጣም ፈርታለች ደንግጣለች ከዛ ይሄ ነገር ወደ ፖሊሲ ሂድ ተብሎ የተጨቃጨቁ ነው ያሉት እዛ ቦርዶቹ ራሳቸው በጣም ተናደዋል ጠረጴዛውን ዋ እያደርጉ ይደበድቡታል የማያደረጉት ነገር የለም እውነት ነው ይሄ ነገር አሉ እንዲያውም ከቦርዶች ውስጥ ራሱ አጋጣሚ የሆነው አንድ ሙስሊም አለ ከቦርዶች ውስጥ ነው ከሰረተኞች ውስጥ አለቆች ቦርድ የድርጅቱ ቦርዶች ውስጥ አንድ ሙስሊም አለ እና ያ እኔ በኦርቶዶክሶች ውስጥ ጠበል እርግጠኛ ነኛል ይሄ ነገር በትክክል ሰይጣን ነው ለምን ልጅቷ ከገባሽ በኋላ ሰራተኛ ተባሯል አለ ስሙታ እየመጣብን ነው እየወረደ ያሽ ገንዘቡ ራሱ ያሽቆለቆለ ነው አስተውላችታል አምጡት እስኪ ሪፖርቱ ነው እየተባለ ሲታይ እውነትም በትክክል ለካ ብቃት ብቃት ያላቸው ሰራተኞች ናቸው የተባረሩት ከዛ እውነት ነው ተባለ ከዛ እሱ አንገቱ አንበር ተቆጭራለች ከዛ የኔ የምታቂ ነገር አለ ድንገት አይምሮሽ ተቆጣጥረውት እንትን ብሎች ሲባ ጊዜ ለካ እስካሁን ድረስ መልስ ያልሰጠ ከቦርድ ውስጥ አንድ ሰራተኛ አለ የቦርድ አባል አለ የቦርድ አባል ማለት እግዲህ ከዋናዎቹ ማለት ነው እስቲ አንድ ጊዜ ባካችሁ እኔ ልናገር እድል ስጦኛል እሺ ሲባል ያው እኔ ላይ የሚከታተለውን ትምህርት ያዳምጣል ማለት ነው እና እኔ የሆነ የማውቀው መረጃ አለ ልጅቷ የምታቃ አይመስለኝም አይምሯን ተቆጣጥረውት ነው ወደ የላቋት ምን ስትባል አትመጣም ነበረ ምን ምን እንደለፈለፈች እንኳን አታቅም አሁንም ራሱኛ መካከል ስትገኝ ለተንኮር የተላከች ሆና እራሷ የምታውቅ ቢሆን ኖሮ ወይኔ የሆነ ነገር ተፈጥሯል ማለት ነው ያው ስትጮኮ ነው እና የሆነ ነገር ተፈጥሯል ማለት ነው ብላ ተነሳ ይቅርታ ሁሉ ልትል ትችል ነበር ግን አላወቀችም ተባለ ከዛ ተነሳ እያለቀሰች እኔ ምንም ማቀው ነገር የለም እኔ እዚህ ድርጅት እንድቀጠር መላኬን ብቻ ማቀው በእርግጥ የላከኝ ስሮ ግን የአንቺ ውጤት እዛኛው ድርጅት እንድትቀጠር የሚያስገድድ ውጤት ነው ነው እና ልጅቷን ሁሉም ምህረት አደረጉላት የወጡት ሰራተኞች መመለስ እንደሚችሉእና መብታቸው እንደሆነ ተነግሯቸው ገንዘቡ እንደተቀበሉት ሆኖ ተመልሰው ገቡ አንዳንዶቹ በጣም ደስ ብሏቸው የተሰጣቸው የአገልግሎት ገንዘብ እንዳለ ሆኖ በጣም ደስ ብሏቸው የተመለሱ አሉ አንዳንዶቹ ደግሞ አይ እኔ በገንዘቤ የራሴን ሱቅ የራሴን ግጅት ከፍቻ በቃ ምንም አያስፈልገኝም ብለው በራሳቸው የተንቀሳቀሱ ሰዎች ያለዋሉ አሁን ላይ ማለት ነው ከዛ ለዚህ ጉዳይ ተጠያቂ የሚሆነው ማን እንደሆነ ሲጣራ ዘበኛው ናቸው ዘበኛው ምን እንደተፈጠረ ስለገባቸው ዝም ብሎ ካዳመጡ በኋላ ለማን ይነግሩታል ለዛ ለ ሰራተኛ ባለፈው ለተላላካቸው ሰራተኛ ሲነግሩት እንዲህ እንዲ እንዲ ያለ ነገር ተፈጥሯል ሰውየው ሳይዋረድ አይቀርም እኔ በደና ጊዜ እዛ ድርጅት ተቀጠርልኝ ምን እንደሚፈጠር ንገር ብሎ አንዲት ሰራተኛ እንድትቀጠር ታርኩ በኋላ ልካ ድርጅት ውስጥ ያለው ስታራግፍ የነበረችው ሰራተኛ በእኔ ምላስ ነው እንደዚህ እንደዚህ አይነት ወቀት ተለጥፏል ብዬ በመናገር ይሄ ድርጅት እዚህ ደረጃ የደረሰው እኔ ነኝ አንተ ምን ጉድኖ ይሄ ሰውዬ ምናም ብለው ሲያናግሩት ተንደርዶ ሄዱ ይናገራል ሰው እዛ ሄዱ ይናገራል ወሬ መቋጠር የሚያወት ሰው ነው አረጉር ተፈጥሮልሃል እንዲህ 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 ብሎ ድርጅቱ ባለቤት እንደዚህ በቦርድ በስክሪን አንቴ የላከው መንፈስ እንደሆነ በበሬ ያስደግምከው በውስኪ እንደዚህ ብሎ ተጠጥቶ ተብሎ እሷ ላይ የለፈለፈው መንፈስ በስክሪን እየታየ ያደረከው ነገር ታውቋል ይለዋል ሰውየ ራሱ እንደዚህ እንደያዘ መኪና ውስጥ ገባ ሄደ ለ ሰባት ቀን ያክል ወደ ድርጅቱ አልተመለሰም እቤቱ ቁጭ ብሎ ሰውነቱ እየተንቀጠቀጠ እየተብረከረከ እየተንቀጠቀጠ አንድ ቤቱ ተዘብቶ ቤተሰቦች ሁሉ ወደ ድርጅት መጥተው ምንድነው እሱ የተፈጠረው ሲባል አረ ሰውየው ታሟል እየተባለ ነው እኔ የተናገርኩት ነገር አስደንግጦት ሳይሆን አይቀርም ብሎ ተናገረ ምንድነው የተናገርከው እንደዚህ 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 ተፈጥሯል የተፈጠረውን ታሪክ በሙሉ ሄዶ ደግሞ አጣርቶ ጨርሷል እዛ ድርጅት ሄዶ ደግሞ እሱ ከዛ ለሴትዮዋ ያ እያመጣ ሲያቀብላት ሰው ያደረገውን ነገር በሙሉ ትሰማለች ባሉ ያደረገውን ነገር ከዛ በቃ በጣም ትደንግጣለች እዚኛው ድርጅት መጥታ ባሊ ያደረገውን ነገር በሙ ትሰምቻለሁ ከዋናው ስራ አስኪያጅ ጋር ማለት ነው የሚገርማቸው የታመመ የተባለው ልጅ ራሱ ተፈወሰ ዳነ ማለት ነው አንድ ወር ከምናምን ቀን 1 ቀን ማም አንድ ወር ከ1 ቀን የታመመ ድኖ ማለት ነው እና ሚስትየዋ የዚህ የተንኮለኛው ሰው የድርጅቱ ባለቤት ሚስቱ መታ አልቅሳ እንዳትከሱ እባካችሁን ሰውየው ያለበትን ደረጃ ተመልከቱ ብላ በሞባይል ቀጽ ሳሳየቻቸው ተመልከቱት ብላ ያለውን ነገር በቃ ቁጭ አልቃ ሳየቻቸው ሰውዬው እንዴት እንደሚንቀጠቀጥ አይምሮ እንዴት እንዳጠብ በቃ እግዚአብሔር ቀጦታል ገና ወሬውን ሲሰማ መንፈሶቹ በዚህ በወረኛው በኩል ተንከባለው መጥተው ገብተዋል ተባለ ለካሴትዮዋም ሴትያም መረጃ ተቃርች በቅብብሎች ነው የመጣው ጆሮን ጭው የሚያደርግ ወሬ አመጣባቸዋለሁ የሚለው ይሄንን ነው ይሄ በጣም ከባድ ነገር ነው ስለዚህ በተቻለው መጠን ሰውየው እንዲድን አንድ ስቴፕ ሜድ አለበት አይምሮውን አላጣም ግን ይንቀጠቀጣል ወደ መቃጀት ወደ መጨነቅ ወደ መለፍለፍ ነገር እንደዚህ መቀባጠር ነገር ጀምሯል ግን በጣም ራሱን አላጣም እና ቀጥታ ሁሉም በድርጅቱ የተከናወነው ነገር በሙሉ መልሶ የእሱ ድርጅት እንደሚፈርስ አድርጎ ስለገመተ ነው በጣም ሾክ ያደርገው እና ጊዜ ድንጋጤ እንደዚህ አደርጋል ይባላል ግን ይሄ የመንፈሱ ስራ ነበረ ተመልሶበታል ወደ ራሱ እግዚአብሔር መልሶበታል ለካኛ አባት ሲያጠምቁ ድርጅት ማፈራረስ ማለት ምን ማለት እንደሆነ ለካ እሳቸው ሲናገሩ ከቀረጻ በኋላ የተናገሩትን ነገር የሚያስታውሱ ሰራተኞች ነበሩ ረ ሲናገሩ ሰምቻቸዋለሁ ድርጅት ማፈራረስ ማለት ምን ማለት እንደሆነ እንካቅመ ሰው እያሉት ሲመቱት ነበረ ሂድ ወደዛ ሂድና ንገረው ኤታ እያሉ በጸበል ሲመቱት ነበርና እና ከልጅቷ ላይ ተነስቶ ለካ እንግዲህ መንፈሱ ለመሄድ አቅሎ ነበረ ሄደ ማለት ነው አሁን ሰውየውን የሆነው ለማፈራረስ እቅዱን እያቀር እያለ ሴትየዋ እንደማይቀርላ ታወቀች በቃ ሚስትየዋ ማለት ዞሮበታል ወደ ሰውየው ተመልሷል አሁን ድርጅቱን የንኮታኮት ነው በቃ እኔና ልጆቼ አጉል ንሆን ነው በጣም ከባድ ችግር ሊፈጠር ነው ብላ ፈርታ ሱባኤ ትገባለች ሰባት ቀን ሱባኤ የዚህ የሰውየው ሚስት ማለት ነው ነውል እያለች እየጎተተች ወስዳ አንተ ጉዳ መጣህብኝ ብላ ተናዳለች በቃ መከራ መጣህብኝ ብላ ና እየሰገደች እየጸለች እየሰገደች እየጸለች ከሚስቱ ውጭ የሚያማግጥ ሰው ነው የሚገርማችሁ እሷ ሱባኤ የምትገባው ድርጅቱ እንዳይፈርስ ነው ወይም ደግሞ ሰውየው እንዲፋወስም ጭምር ነው በጎን ግን ሰውየው የሚያደረገው ነገር በሉ መቀባጠር ጀመረ እንግዲህ አንዳንድ ጊዜ እጅግ በጣም ከባድ ትኩሳት ያለበት ሰው ተኝቶ ይቀባጥራል ይለፈልፋል ይባላል በጣም ልጆቻችን ትኩሳት በጣም ሲመጣባቸው ይለፈልፋሉ አይደል ይቀበጣሉ ልክ እንደዛ ማለት ነው ሰውየው መለፈለፍ ጀመረ ሰው ነው ነው በልጅቷ ላይ የላከው መንፈስ ሰራተኞቹ ላይ ድርጅቷ የተላከው መንፈስ በሙሉ እንዳለ ሰውየውን በቃ በደንብ ያሳየው ነው ማለት ነው ያቺ እልህናት እንግዲህ መጠጥ ቤት ውስጥ የተፈጠረች ናት እዚህ ደረጃ ያደረሰችው እና ባሏን ቢያንስ ቢያንስ ሰውነቱ እንዳይንቀጠቀጥ አድርገዋለች በሱባኤ ማለት ነው እየገረፈች በመቁጠሪያ ጸበል እየረጨች ቤት ውስጥ ጣን እያጨሰች ሰውየው ኖርማል ሆኖ እንዲቀመጥ አረገችው ግን ወደ ድርጅት መሄድ ፈራ በቅ እኔ ዚህ ነው መሆኑ ከታመንኩበትም ያዳንሽኝ አንቺ ነሽ መት ከሆነ ድርጅቱን ሄጅና መሪ ሴትያ ትንሽ ያን ያክል ብዙ አለችም የቤትን መቤት እንድትሆን በግድ አዟት ነው ድርጅት ውስጥ የሚፈጠረው ነገር እንዳይታይ ወይም ደግሞ የሚያገኘው ገንዘብ እንዳይታወቅ የቤትን መቤት አርጓ ታስቀምጧት እንደሆነ ነው እሷ የምትናገረው ባለቤቴን እኔ ልስራ ተውባክህን እኔ ልስራ እኔ ላስተዳድር አልቻልክበትም ስለው አልሰማም ማለ ስለዚህ አሁን የምትች ከሆነ ሄድና ስር ይበቃ ነው አንተ ቤት ውስጥ ተቀምጠን የምሰራው እና ሁለታችን ሄደን እዛው አብረን እንሰራለን እያለች በግድ እያባበለች ወስዳ ወደ ድርጅቱ እንዲመለስ አረገችው ቦርዱ ግን ጸጥ አለ ያኛው ቦርድ በቃ አወቀ ሚስጥሩን አወቀ ምክንያቱም ፖሊስ ጣቢያ ሄደው ለመክሰስ ሲሞክሩ ይሄ ማስረጃ ሊሆን አይችልም ሌላ ማስረጃ ምጡር የተባለ ይህ ማስረጃ ሊሆን ይችላል ምክንያቱም ልጅታ የተቀጠረች ከሰውየው መሆኑን እናንተናች መሰረጉ ሰውየው ጋር ብሄድ ግን እኔ ያልቀጠርኳት ሊል ይችላል ሊል ይችላል ብላችሁ ሳይሆን ሰውየውና ልጅቷ እንደሚታወቁና እንደማይታወቁ ማስረጃ ብቻ እንዲገኝ ሞክሩ ሰውየውና ልጅቷ እንደሚታወቁ ማስረጃ ከተገኘ ይሄ ሰውዬ ልጅቷን እንደላካት አንድ ትልቅ ነገር ነው ማለት ነው ከማስረጃ ገኘን ማለት ነው እሷ ደግሞ እኛ ድርጅት ውስጥ የመጣችሁ በሱ ትልቃ እንደሆነ እናረጋግጣለን ከዛ የወጡት በእሷ ምክንያት የወጡት ሰራተኞች ደግሞ እሷ ድርጅቱን ለማፈራረስ እንደመጣች ማሳያ ምልክት ይሆናል ማለት ነው እያሉ ጨራሽ ፖሊሶቹን ማገዝ ጀመሩ ግን ምንም መንፈስ ሲጮህ ማሳየት ማስረጃ ሊሆን አይችልም እናንተ እንደምንም ብላችሁ ሰውየውና ልጅቷ አብረ የሆኑበትን ነገር ከልጅቷ ጋር ተነጋግራችሁ ተባለ እሺ ልጅቷ እናምጣት ተባሉ ከብዛ ፖሊሶቹ አብራችሁ የሆናችሁ ፎቶ የተነሳችሁበት ወይም ደግሞ የሆነ አጋጣሚ አብራችሁ ያመሻችሁበት ሁኔታ ካለ ፎቶዎቹ እንደምንበሽ ፈልገሻ ፎቶ ሊገኝ አልቻለም አብረም ሲሆኑ አብረ ሆኖም የተገኘ ምንም ነገር የለም እሺ ተብሎ ይሄኛው የታሪካችን ባለቤትና ልጅቷ ተነጋግረው ማለት ነው ለምን ስልኬን እንዲመረመር አይደረግም ፖሊሶቹን በዚህ ጉዳይ ላይ እንንገራቸው ተብሎ እንደገና ለ ፖሊሶች ተነግሯቸው አንድ የሆነ ደረጃ ከደረሳችሁልን ሰውየሆን እንከሰዋለን ችግር የለውም ብለዋቸዋል ስልኬ ስልኬ እንዲፈተሽልኝ ይፈልጋለሁ ትላለች ከዛ ስልኳ ሲፈተሽ የሰውየው ስልክ ቁጥር ስለሚታወቅ በዛ ተገኘ ማለት ነው ስልክ ቁጥሩ ተገኘ እሷ እናሱ ያወሩት ነገር ታወቀ ጋር በመነጋገር ይመስለኛል ታወቀ ከዛ በቃ ሰውየው ማሰጃ ተገኘበት ምን ብሎ ሲያወራት እንደነበረ እንዴት ነው ሰላም ነው ወይ ሁሉ ነገር እየተከናወነ ነው ወይ ምናምን ይላል አጋጣሚ እንግዲህ ይህን አያቅም ይሁን አላቅም ሰውየው ትኩረቱ ተንኮል ላይ ነው ብያቸዋለሁ ብዙ ጊዜ ሲናገር አያቅምና ይሄ የኦዲዮ መስረጃ ከተገኘ በኋላ ሰውየው በኦዲዮ ማስረጃ በድምጽ ምክንያት ብቻ ተከሶ እስር ቤት ሲገባ ጤነኛ ሆኖ የገባው ማለት በቃ ራሱን አውቆ ስለሆነ የገባው ጭንቀቱም ከላዩ ላይ ስለተወገደለት በቃ አምኖ ተቀብሎታል ይመስለኛል እና እስር ቤት ከገባ በኋላ ፎቶ ተገኘ ፎቶ ማስረጃ ይሄ ፎቶ የተገኘው ማንጋር ነው ይሄ ሾክሾ አካባቢ ወሬ ሲያቀባብል የነበረው ፎቶ አንስቷቸው ነው ፎቶ አንስቷቸው ነበር እና ያ ፎቶ ድንገት ነው የተገኘው ራሱ ድንገት ፎቶ ስለጠፋ ነው በምን ታሰረ ሲባል ኦዲዮ ፎቶ ማን የጋር አለኩ የራሱን ድርጅት ሰራተኛ የራሱን የድርጅቱን ባለቤት ራሱ ሰራተኛው ማስረጃ ሰጥቶ አሳስሮ ማለት ነው ይሄ ልጅ ከዛ በኋላ ጥሎ ወጣ ጥሎ ወጣ ተናደደ በዚህ ጉዳይ ሁለት ትብብርነት መጣ ማለት ነው ነ ችግር የለውም ስራውን ተሰሪያለሽ ካሁን በኋላ በአንቺ ምክንያት የሚወጣ ሰራተኛ የለም የምትሰሪያቸው ነገሮች በሙሉ እያየሁኝ እንተጋገዛለን ብሏት ተመልሳ ድርጅት ውስጥ ገብታለች ካቢኔውን ፈቅዶ ይላታል መንፈሱ መውጣት አለመውጣቱን ቼክ አድርጉ ተብሎ ልጅቷ ጸበ ልትመላለስ እየተደረገ ነው ግን በዚች ክስተት የተነሳ የእኔ ገጠመኝ ሁሉም ድርጅት ውስጥ ያሉ ሰራተኞች እንዲያዳምጡት ምክንያት ሆነ ጭራሽ ሻይ ቤት አለ ክበቡ ማለት ነው የዛው የድርጅቱ ክበብ አለ እና እዛ ቴሌቪዥኑ ላይ የእኔ ገጠመኝ ነው የተከፈተው እናተ ተብዬ ተጠርቼ ነው የራሱ ሄድኩኝ እዛ እኔ መኖሪያ ቤት ነበር እናተ ብዬ የምጠራው ብዙ ጊዜ እና እናስቲ አንዳንድ ችግሮች አሉ እንፍታ ምናምን ወይም ደግሞ ና ታሪክ ስማተ ብዬ ስጠራ መኖሪያ ቤት ነበር ሄደ አሁን ደግሞ በይፋ በሻይ ክበብ ውስጥ በቴሌቪዥን ተከፍቷል ዝም ብዬ ፊት ና ዞር ቁጫልኩኝ ከዛ መምርጥ ሆና ኮራሱ ነው ምናምን አሉ ከዛ ተሰብስበው መጡ ተማማርን እዛው ተማማርን ምሳ ሰዓት ነበረ መምር ተስፋ የመተዋል ተብሎ ተማማርን ስንማማር ልጅቷንም እዛው አገኘዋት የሁሉ ውጥንቅጥ የተፈጠረው እሷ ጋር እንደሆነ መጀመሪያ ታሪኩ ስለተነገረኝ ቀድሜ ነው ሲሄድ አዲስ ያለው ነብኝ እና ልጅቷ ከፊት ለፊት ነበረች እሷ ሺ እግዚብሔር ርድቷት ዛሬ ሙሉ ጤንታ ተመልሶ ትዳርም ሰጥቷታል ይህ የመሰለ ልጅ እናንተ ውስጥ ደግሞ በየቤታችሁ በየቦታችሁ ገንዘባችሁ እናንተ ሊያጠፋ የተዘጋጀ አለ ዛሩ ኮተቱ ሙሉ አለ ብዬ አስተምሪ ተለያየ በዛን ቀን ደግሞ እስር ቤትን የማስተምርበት ቀን ነበረ ወደ እስር ቤት የሚሄድበትም ቀን ነበር አብረዊ አብረወይም በሚኒባስ ነው ገዛ አብረን ሄደን አብረው ተካፍለውን የመጡትና ደስ የሚለው ነገር ፖሊሶች በአሁኑ ሰዓት መንፈሳዊ ስራ እየሰሩ ነው ያሉት ደስ ይላል እስረኞች ከተመለሱላቸውና አይምሯቸው ከተመለሰላቸው እንዳይሰርቁ ወንጀል እንዳይሰሩ ሰው እንዳይገሉ እልከኛ እንዳይሆኑ ፖለቲከኛ ዘረኛ እንዳይሆኑ እኛ ስናስተምር አይምሯቸው የሚመለስ ከሆነ ይፈቅዱልናል ደስ ይላል እንኳን እኔን ቀርቶ አብረኝ የመጡትን ሰዎች ሁሉ አስተማግደውኛል እና ገብተን ተማምረን እንደገና ደሞ ሁለተኛ ወንጌል ተማምረን ወጣን ይህንን በዛ ቀን ማረሰው ነገር አስተውሻሉ እና ሁለተኛ ሌላ ምነግራቸው በዚሁ ድርጅት የተፈጠረው ከባዱ ችግር ምንድን ነው ልጁ ተአማኝነት ሊያጣ ነበረ በእምነት ማጉደል ልጁ ሊባረር ነበር? የረሳት መሀል ላይ ማለት ነው የዘለልኩት እንዲ ዋናው ሲነግረኝ በተደጋጋሚ ሲነግረኝ የነበረውን ነገር ነው የረሳት ይቅርት አርጉልኝ ልጁ ራሱ ባለታሪካችን የዚህ ድርጅት ዋና ተጠሪ ሆነው ይሄ ለትልቁ ነገር ያበቃው ልጅ በእምነትና ጉደል ሊከሰሱሉ ነበር የሚታዩት ወረቀቶች የሚያስከስሱት ነበሩ እሷ ግን ባሏ ነው ፍቅረኛዋ ነው ወይም ደግሞ አዲስ የተዋቁት አዲስ ሰራተኛ ነች እሱን እንድትከሰው አትችልም በሚያስብል ሁኔታ አፋን ዘጋች እንጂ ወረቀቶቹ በሙሉ እንዳለ እሱ እንዲከሰስ የሚያደርጉ ናቸው ጡዘቱ ተሽከርክሮ ተሽከርክሮ መጥተው እሱም እምነት ማጉደል ውስጥ እንደሚከተውና ይህን ያክል ገንዘብ ጠፍቷል የጠፋ ተብሎ እንዲጠየቅና በእምነት ማጉደል እንዲባረር የሚያስገድድ አንድ ማስረጃ ተገኝቶበት ነበረ ይህም አለፈ በአንዲት ወረቀት ስህተት ነው የሚገርማቸው በአንዲት ወረቀት ስህተት ነው ችግር ውስጥ የገባው በአንዲት ወረቀት ስህተት የአንዲት ወረቀት ስህተት ትልቅ ስራ የሰራን አንድ መስሪያ ቤት የጀርባ ጥንት የጀርባ ጥንት ማለት የአንድ መስሪያ ቤት የጀርባ ጥንት ማለት ዋናው ማለት ነው እሱን ለማባረር የተደረገ የመናፍስት ሴራ የሰው ሴራ አለም የመናፍስት ሴራ ሰውየ አንድ ጊዜ ረዲ ልኳል ከላከ በኋላ ግን በዲጅታ ላይ ሆኖ እንዴት እንደሚሰራ ይወላቸው አንድ ሰው ላይ ሆኖ ድርጅት ውስጥ

ድርጅቱን የሚጎዳ ራሳችን ትዳራችን የሚጎዳ መልሶ ደግሞ ህይወታችን የሚጎዳ ብዙ አይነት በስኪሪቶና በወረቀት ላይ የሰፈረ መንፈስ ይኖራል የድግምት መንፈስ የኪሳራ መንፈስ የአብራንክርት የሰራተኛ በትን መንፈስ የሚባላል በመጽሐፍ ኖክ ምዕራፍ ሀያ ላይ ይመስለኛል ብርታ መዕራፉን ፔን ሞኦ የሚባል እርኩስ መንፈስ አለ ለሰው ልጆች ጽህፈት መጻፍን አስተማረ በጽህፈት ሰዎችን አንዳንድ ተንኮችን ማሳየትን አስተማረ አስቡ ፔን ሙኦ ፔን ማለት ስኪሪቶ ማለት ነው በእንግሊዝኛ ነጮች ከመናፍስት በሚወርስዱት ስም ነው ለቴክኖሎጂ ስም የሚያወጡት ብላችሁ ዝም ብያለው ካነን ማለት የአጋርንት ስም ነው ኒከን ማለት የአጋርንት ስም ነው እውነት ነው ብላቸው የካሜራ ስም አይደለም ግን ለካሜራ ቶዮ ታራሱ አንድ ሚስጥር አለው በተለይ ጃፓኑ ስማ ተዉትኛ ልክኛ ሞሚና ወሰን ወሰን ግላ ማለት ነው ከሚለው የሚወጣው ወሰን ሙ የሚባሉ ሰው እያሉ ነው ይሰምቻሉ ሙጪ አረብ አብዙ ብዙ የሚወጡ ስሞች አሉና ወደ ጃፓን ወደ ቻይና አካባቢ እነዛ አይነት ስሞች ይይዛሉ እነዛ ስሞች ደግሞ ብዙ ጊዜ ለድርጅቶቻቸው አርማ እንደ ኤሊያን የሚባሉ እኛ ጋር አሁን ሃይገር የሚባል ባሳላር ደም ሃይገር የሚባል ትርጉሙ በጣም በጣም የምትገረሙት እኛ ለናከርም ለምን ድርጅት ስለሆነ ኤሊያን ባስ እንኳን የለአሊያንስ ባስ የለማሁን ከለሩ ተቀይሮ በአዲስ መልክ መጥተው ይሁን ድርጅቱ ከስሮ የት እንዳደርጓቸው ባሶቹ ራሱ አናቅ ተቀየሉን ባሶቹ ግን ኤሊያን ወይም አሊያንስ የሚባለው ባስ አርማውን ተመልከቱት የሶስት ማዘን ነው አሊያንስ ማለት ራሱ የኤሊሚናቲዎች ስም ነው ብዙ ምልክቱ ራሱ ራሱ ዘንዶ ዞሮ ራሱን ጨራውን ሲይዝ ነው እና በሳይንሳዊ በሆነ መንገድ ዘመናዊ በሆነ መንገድ ሰይጣን እንዴት መጥቶ እንደሚያጠቃል ልታውቁ ይገባል ፔን ምኡ ወይም ደግሞ ፔን የሚባል መንፈስ ሰዎች ለሰዎች ጽፈትን አስተማረ ካለ ነጮች ደግሞ ፔን ብሎ ለስክሪፕቶ ስም ካወጡ ስክሪፕቶ ደግሞ ለጽፈት ነው የሚያገለግለው ቀጥታ ከዚህ ጋር ነው እኛ የደብተራ መንፈስ እንዳለን ግን ደብተራ የሚለው ቋንቋ ራሱ ቃሉ መገለጥ ማለት ነው ደብተራችንን ደግሞ ስናየው ይሄ ምንጽፍበት ደብተር ደግሞ አለ ሁን አጋጣሚ መጽሐፍ ነው ግን ደብተር ነው ብላችሁ ብታስቡ ደብተር ደበተረ ማለት ገለጠ ማለት ነው እንደዚህ ደብተሩን ግለጠው ሲስ ትላላችሁ የትምህርት ቤት መማሪያ ደብተራችን ራሱ ስሙ ደብተር ነው ለምን መግለጥ ስለሆነ ነው እሱ እኮ መጽሐፍ ገላጭ ነው ይባላል ምን ማለት ነው ደብተራ ነው ማለት ነው የሰማችሁ ነው አይደለም ስለዚህ ስሞቹ ብዙ ጊዜ ከሆነ ነገር ጋር አታች ያደረጉ ናቸው ግን ደብተራ ማለት ብርሃን ገላጭ ወይም ደግሞ ብርሃን የሚከስት ሰውን የሚያድል ማለት ነበረ ዛሬ እግዚአብሔር አልቀርብ ሲላቸው ከእናትና ከአባቱ ዛር ጋር በተገናኘ ቤተክርስቲያን ሲያገለግል የእናትና የአባቱ ዛር አገልግሎቱን አላሳምር ሲለው ሲያበላሽበት በአቋራጭ መልካሳጥና ሄድ እየደገመ መፍትሄ ስራውን ወይም መርበብታ ሰለማ ምናምን እየደገመ ዶክተር አሁነ ቁጫ ወይም ደግሞ የዓለማዊ ቃሌ ድግምቱ እየሰራ ቁጭ ብሎ ቀረ ወደዚህ ወደ እንትኑ ስትመጡ ደግሞ ነጮች ወደሚያመጧቸው እቃዎች ስትመጡ ለመንኮራኮሮቻቸው የሚያወጡት ስም ያንዳንዱ ለኮምፒውተር የሚያወጡት ስም ለሁሉም ቴክኖሎጂ የሚያወጡት ስም ከዚህ በፊት ባስተማርኩት የዳቢሎስ ሴራዎች በቴክኖሎጂ ላይ ብዬ በተናገርኩት ላይ ገብታችሁ ማየት ይችላላችሁ ስሞቹ እንዴት አድርገው እንደሚያወጡ በተለይ የዲያብሎስ ሴራ ብዬ እስከ ክፍል 36 ድረስ ያስተማርኩትን ትምህርት ብዙዎቻችሁ አላያችሁትም በጣም ታዝቢያቸዋለሁ እንዴት ሴረኛ እንደሆነ የሚያሳይ ትምህርት ነበረ አንድ በአንድ ቀስ እያላችሁ በሳምንት ሁለቴ እንኳን እያያችሁት ብትጨርሱት ጥሩ ነው ለምን ብዙ ነገር ታገኙበታላችሁ ብዙ ነገር ሰላሳ ስድስት አይነት ሴራዎች አሉት ዳብሎስ የኢሉሚናቲ አባላቶች እንዴት እንደሚያስሩብን የዲያብሎስ ሴራ ብዬ በታትኝ ነው በኮስሞቲክሶች ላይ በስለላው ላይ በትምህርቶቻችን በኪነ ጥበቡ ላይ በዘፈኑ ላይ በጨፈራው ላይ በሁሉም በትምህርቱ ላይ በፍልስፍናው ላይ በህክምናው ላይ አስተምሮ በትምህርቱ ቤት በሃይስኩል ዲያብሎስ እንዴት እንዳሴራ በእያንዳንዱ ክፍል ተንተኛን ያቀረብኩላችሁ እሱን ግቡና እዩት ለዛሬ ግን የጀመርኩላችሁ ታሪክ መጨረሻው የሰውየው እስር ቤት መግባት ገብቷቸኋል ሴትዮዋ ድርጅቱን ተመልሰ ሄዳ መረከቧ የራሷ ድርጅት ተረከበች አያችው አንቺ አትመሪው ተቀመጭ ትባል የነበረች ሴትዮ እሱ ስትገባ አይ ሰውየው ዋጋው መቅመስ አለበት ይግባ እስር ቤት ተብሎ እስር ቤት እንዲገባ ምክንያት ሆነ ሴትዮዋ ደግሞ ድርጅቷ እንድትመራ ምክንያት ሆነች እስር ቤት የገባውም ሰውየው በራሱ ጥፋት ብቻ ነው ድርጅቱን አይመለከትም እዚህ ጋር ስትመጡ ደግሞ ይሄ ወንድማችን ባለታሪካችን ደግሞ እጅግ መልከ መልካም ሆነች ውብ የሆነች ሴት ተሸለመ ማለት ነው ወደ ልቧ ተመልሳል ብጅታውን ለራሷ ተመልሳል አሁን ትጠራጠራታለ ስለው ጊዜ አይ እኔ በፍጹ እኔ ሰው መጀመሪያም ሰው አምን አለው በተሻለ መጠን በበቁ ላይ እየቀጠቀጥኩኝ አብረን እየሰገድን እየጸለይን ያለ ነው ከዚህ በኋላ እንግዲህ እንደገና ተመልሳ ሲረኛ ከሆነችብኝ እግዚአብሔር አሳልፎ ሊሰጠኝ ይፈቅዷል ማለት ነው ያለኝ ምክንያቱም አሳልፎ አይሰጠውም የታወቀ ነው ግን እንደው አይሆንም ቢሆን እግዚአብሔር የሆነ የፈቀደው ነገር አለ ማለት ነው ብሎ የሚያስበው እኔም እንደዚህ አይሆንም ለምን ኦረዲ ብዙታ ተማርካለች አንገቷ እንደፍት በጣም ስነ ስርዓት ያላት ልጅ ሆናለች አሁን ጭራሽ ያ ችግር የፈጠረች ልጅም አትመስልም አሁን ሰዓት እሷ ልጅ ግን የሆኑ ነገር ያደርግች ውስል አሁን እኮ ተቀይሬ ነው የምታቀኝ ምናምን አለች እና ብዙ ጊዜ ቤተሰቦቼ የሚከናወኑ ነገሮች ከምን እንደሆኑ ማስተዋል አለብን ቤታችን ውስጥም ቤታችን ውስጥም የቤት ሰራተኛ ከቤትም የቤት ጋር የቤት ሰራተኛ ከአባወራ ጋር ከልጆቻችሁ ከጎረምሳ ልጆቻችሁ ጋር እንደገና ደግሞ ጎረቤሳ ልጆቻችሁ ከዘመድ ጋር ሱቅ ውስጥ የቀጠራቸው ሰዎች ከጎረቤት ሱቆች ጋር ያላቸው ሪሌሽን ምንድን ነው እኔ ብዙ ጊዜ አንዳንድ የግል ሱቆች ሊገዛ ሲሄድ ሞባይላቸው እንደዚህ ይዘው ይታያቸዋልእዚ እዚህ ቤት ብዬ ስመጣ ከዛ ነው እንግዲህ እዚህ ቤት እቃልሽ የለም ፊትሽን እንኳን ዞረጊ አቤት የለም አልኩ የተቀጠሩ ሰራተኞች ብዙ ጊዜ እንደዚህ ያለባቸው ለምንድን ነው ሲባል የድርጅቱ ባለቤት ወይም እናንተ ሰዎች ለእነዚህ ልጆች በቂ የሆነ ደሞዝ ካልሰጣቸዋቸው ቲፕ እንዲጠቀሙ ካላደረጋቸዋቸው ትሪት አያደርጉም በእርግጥ ይሄ የግድ ስራውን እንዲሰሩት በገንዘብ አታሏቸው ማለት ሳይሆን ቢያንስ ሰራተኛ ትሪትመንት ያስፈልጋል ዝርዝር ሲጠይቁ የለም ይላሉ ጥሩ መልስ አይመልሱም ፊታቸው አይፈታም ዋጋውን ከተናገሩ በኋላ አለ እንኳን ቢሉ አረቀንእቃውን ፈልገ ነው ልንገዛው ብለን ማለት ነው ግግ ሚላሉ ድርቅ ተደራድረው እንኳን እሽና በቃ ብለ ለድርጅቱ ሰራተኛ ለሰውየው ሲሉ በቃ ሺ ብለው አንዳምስ ብርም አምሳ ብር መቶ ብርም ቀንሰው እቃውን ለመሸጥ አይሞክሩ ምን አገባኝ ነው በተለይ ካስቀየማቸኋቸው ሰራተኞቻቸውን ምን ቸገረኝ ነው የተወሰነ ተሰርቶላ በቃታል ከዚህ በኋላ ከሰዓት በኋላ እንዲሁም የራሷን ስራ ነው የምትሰራው እና እንዳትቀየሙ የተቀጠራቸው ሰራተኞች ጸባያችሁን እንድታስተካክሉ ነው ጥሩ ልጆችም ትኖራላችሁ እናንተን እግዚአብሔር ይባርካችሁ እናንተን እግዚአብሔር ይባርካችሁ እና ወደ ድርጅት ሰው ሲመጣ ከስተመር ንጉስ ነው ሲመጣ አቤት ሰላም ነው እንዴት ነው እግዚአብሔር ይመስገን ማንም ይምጣ ከዛ እንደምንም ብሎ እንዲያውም አንዳንዶቹ የተወሰነ ፐርሰንት ለራሲ ተጠቀሚ ከዚህ ጓጋ በላይ ከሸጥሽ ተጠቀሚ ብሎ ያዟቸዋል።እና ለዛ ለፐርሰንቱ ሲሉ እንደምንም አደራድረው ፐርሰንቱ የማይሆን ከሆነ የድርጅቱ ባለቤት የሚፈልገውን ዋጋ ብቻ ጠቅሎ በቃንካ ችግር ነው ብለው መታምሳ ብር ድረስ ሽጭው ከመታምሳ ብር በላይ አገኝሽ ውሰጂ ብሎ የሚያዙ አንዳንድ እንትኖች አሉ የድርጅት ባለቤቶች አሉና ልጅቷ እንደምን ብላ ከመቶ 16 ብር ትላለች አልሆን ካላት ግን በቃ መ ብር ለሰውየው ብላ ትሸጥለታለች እንጂ ትርፏን አስባ የሰውየውን ገንዘብ ሰውየውን እንዳያገኝ እሷም ትርፏን አስባ አይበቃ ከዚህ በታች አልወርድም ብላ ግግም አትልም ይሄ የሚሆነው አቀራረባችሁ ነው እናንተ ጥሩ አጋጩ ከያዛችኋቸው አርባ ብርም ሸጣ እናንተም ገንዘቡ በተወሰነ ኪሳራ እንኳን ከስራችሁ እንድትጠቀሙ ታደርጋለች ከሰውየው ከከስተማሩ አንጻር ማለት ነው መናፈስት ከሆነ ደግሞ የያዛት ደሞ ልጅ በቃ አስቡት ኪሳራ ውስጥ ነው የምትገኙት ለምን ሲባል መናፈስት ያለባቸው ሰዎች ወደ ጸበል ቦታ ካልሄዱ ካልተጠመቁ እግዚአብሔር እንዲያውቁ ካላደረጋቸኋቸው ዝክር በሚኖርበት ሰዓት ወይም ጸበል ቤቱን ጸበል ማታስረጩ ምንም አትሉ ከሆነ ልጅቷ በራሷ በቤተሰቧ ትጎዳለች በራሷ ድርጅቱን ትጎደዋለች ብዙ ነገር ይፈጠራል እና እኔ ላይ ያለ ርኩስ መንፈስ ገበያ እንዳዘጋ ታሰር በጌታችን በኢየሱስ ክርስቶስ ብለሽ ግቢ ወይም ብለህ ድርጅት ላይ የተቀጠራችሁ ሰራተኞችን በዚሁ ስትገቡ የተደበቀው መንፈስ ይጋለጣል በአሁኑ ሰዓት በጣም ከባድ ነው የሆነው ሱፍ ለብሶ ከረባቱን አርጎ ነው ቀይሰራ ያለው መንፈስ ሱፍ ለብሶ ከረባት ነው በደንብ አድርጎ በየቢሮ በደም ስራውን ይሰራል። የማጠብቁት ሰው ብያቸዋል ባለፈው እዩ ገጠመኝ ላይ ሆን በማጠብቁት መልኩ የቢሮ ልብስ ለብሶ ቆንጆ የሆነ አቋም ነው የባንክም የባንክ ሰራተኛ ይሁን የምንም ድርጅት የምንም ድርጅት ሰራተኛም ቢሆን የማጠብቁት ሰው የእናቱን ጨሌ ሲለማመን የምታገኙት ሰው ይኖራል በፍጹም ዘመናዊ ነው ብላችሁ የምታስቡት ሰው ወደ ቤት ሲመጣ ከእናት ጋር ሲቀላቀል አብሯቹ ይበላል ይጠጣል ሃይማኖታዊ ነገር ላይ ትኩረት አያደረግም ምናምን ነው ግን እቤቱ ሲሄድ ግን በጣም ብዙ ችግር አለ ስለዚህ ሃይማኖታት ሸው ትኩረት የማያደርጉ ሰዎች አንድ በጣም ከባድ ችግር ያለው ሁለተኛ ነገር ደግሞ በጣም መሀል ላይ የሚያበዛ ሚካኤል ገብር ኪዳ ንብረትን ምና በ ሃይማኖተኛ ለ ለምሳሌ የሚሞክር ሰው ግን ደግሞ በህይወቱ ላይ ትንሽ ቅርቅዥ ያለን አስመሳ የሆነ ሰው በጣም ከባድ ነው ምክንያቱም አትገምቱም ብዙ ስላጋጠመኝ ነው እንደዚያ ነገር ይምላል ማርያምን እግዚአብሔር ድፍት ያርገኝ ምናምን በቃ ብዙ ነገር ይናገራል ግን የቤተሰቦቹን በአዳም ልኮ የሚከተል በጣም የሚገርም ነው አማልክት ናቸው ብሎ ይህ ችግር የለውም ያግዛሉ ይረዳሉ ብሎ የሚያስብ ሰው አለ ምን የመሳሰለ ሰው ዩኒቨርሲቲ የተማረ ምናምን በጣ ጥሩጥሩ ቦታ ላይ ያለ ብላቸው የምታስቡት ሰው ሲባል አይምሮን አሳምኖታል ከልጅነት ጀምሮ እዚያ ደረስኩ ሁኔ እያለ ስለሚነግረው ማለት ነው ይመስላል ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ብዙ ትምህርት እንደተማራችሁበት ተስፋ አድርጋለሁ ሁኔታችን አይምሮች ስለተመለሰ ያቺ ግንቦት አንድ ቀን የመቤታችን ቀን ያንቺም የልደትሽ ቀን ነች እንዳትረሻት ግንቦት አንድ ቀን አሁን ከፊታችን ያለችው ግንቦት ስትመጣ ይሄን ነገር አስታውሳችሁ እንደ ብትችሉ በሬ ጥላችሁ የድርጅቱን ገንዘብ አውጥታችሁ በሬ ጥላችሁ ነዲያን አምጥታችሁ ብታበሉ ብታጠጡ የድርጅቱም ልደት ጭምር ነው ማለት ነው ድርጅቱም እንደገና የተወለደው ሊንኮታኮት ነበረ እንደዚህ እንደዚህ ከመሬት ሊወርቅ ሲለው እንደዚህ ደግፎ ያነሱት ስላሴ ማለት ነው እና ሙሉ ቦርዱ ትምህርታችን እያዳመጠን ያለው ሙሉ ሰራተኛው ትምህርታችን እያዳመጠን ያለው እንግዲህ በአንዲት የካህን እጅ ላይ ያለች ጸበል በአንዲት የመምህር ግርማ መጽሐፍ የመንቃት ጉዳይ ማነ ብሎ በመጠየቃቸው የመጣ በመርጨትም ጭምር ማለት ነው ይሄ ሁሉ ነፍስ ከዳነ እናንተ ደግሞ በያላችሁበት ለሰዎች ብታስተላልፉት ሼር ብታረጉት ብዙ ሰዎች እንዲጠቀሙ ብታረጉ እንዴት ሰው ሳይድን ቤተሰቦች ብዙ ሰው ይድናል እና ሰው እንዲድን ስለምትፈልጉ ብቻ አድርጉት ሌላውን ተዉት ሰው እንዲድን ብቻ ተነጋገሩበት ተወያዩበት ስር ሰዶ አመድ ላይ ብቻ ለም ያለው እርኩስ መንፈስ እላ የሚገራርም ስሪ ባለአምስት ኮኮብ ሆቴል ውስጥ እንቁጭ ብላል በየቢርጎ በየክላስ ውስጥ ስንት አይነት ድግምት አለ ስንት አይነት ስራ ለሚሰራ የሀብታም ስራ በሀብት ላይ ሆነው ሌላ ተጨማሪ ክፋት ያለባቸውን ሰዎች የሚጎዱትን ሰዎች የሚመለከት ቃል ነው እሱን አንብቤ ዘገዋለሁ አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ያው ሰውየው እንግዲህ ሰር ቤት ሆነ ይህንን እንባ ማንባት አለበት ሀብታችሁ ተበላሽተዋል ልብሳችሁም በብል ተበልተዋል ወርቃችሁም ብራችሁም ዝጓል ዝገቱም ምስክር ይሆንባቸዋል ስጋችሁም እንደ እሳት ይበላል በኋለኛውም ቀን መዝገብን አከማጅታችኋል ለኋለኛውም ቀን መዝገብን አከማችታቸዋል እነሆ እርሻችሁን ያጨዱት የሰራተኞቻችሁ ደሞዝ በእናንተ ተቀምቶ ይጨኋል የአጫጆችም ድምፅ ወደ ጌታ ጸባኦት ጆሮ ገብተዋል በምድር ላይ ተቀምጣችኋል በሴሰኝነትም ኖራችኋል ለእርድ ቀን እንደሚወፍር ልባችሁም አውፍራችኋል ጻድቁን ኮንናችኋል ገድላችሁትማል እናንተንም አይቃወምም ይህን ይመስላል ቤተሰቦቼ እንግዲህ እያንዳንዱ ያደረግናት ነገር በሙሉ መልሳ የምትከፍል መሆኗል ደግነትም ትሆን ክፋት መልሳ የምትከፍል መሆኗል ከዚህ ትምህርት ተምረናል ማለት ነው ስለነበረን ሰዓት ሁሉ የአምልካችን ስም የተመሰገነ ይሆን ገነት መግሰስሜት የምንወርስበትን እድሜና ጊዜ ይስጠን ከፊታችን የተጋረጠብንን መከራ በሙሉ እግዚአብሔር በቅድስት ድንግል ማርያም አማላጅነት በማፍቅር በመቤታችን በሶሊያና በእናትነቷ በመመረጧ በቅድስና በድንግልናዋ ይማረን የተጋረድብን ነገር ሁሉ ያንሳልን ጠላታችን ዲያብሎስ ያስገረብንን ሴራ በሙሉ ድንገት እንደዚህ እንዳሆኑ ታሪክ ያጋልጥልን የድርጅቱ ሰራተኞች ከዚህ በኋላ በግነት መንሰስነት የበቁ ለስጋው ደግሞ የበቁና ተሰባስበ አሁንም የሚዘምሩ ያደርጋቸው ሌሎቻችሁም ይህን ትምህርት የምታዳመፁ የድርጅት ሰራተኞች በሙሉ ወይም አለቆች ወይም ደግሞ ቦርድ አባላት የሆናችሁ በሙሉ እባካችሁ ስለምትመሩት ድርጅት መጸል ያለባችሁ ደግሞ እንዲህ ነገር አላምን ማለት የለባችሁ ዘመናዊ በሆነ መንገድ ስለመጣ ነው እግዚአብሔር ልቦናችን ይውላችንንም ይመልስልን ወስባት ለእግዚአብሔር ወደ ወላጅ ድንግል ወደ ክቡር ለዘላለሙ አሜን